ከቲክቶክ እና ከቴሌግራም የትኛው ይሁን የተሻለ ከቨሬጅ የሚያመጣው የሚለው ለኢትዮጵያ ቤተሰቦች። ትላንት ምሽት አንድ እንትን እየሰማው ነበር። እንደምታውቁት የኢትዮጵያን ስቶሪ ጨምሮ አራተኛው መጽሐፌ በዚህ ኢትዮጵያ አዲስ ዓመት እንትን ይላል ይታተማል። እና አራተኛው መጽሐፌ ምንድን ነው የሚለው አሁን ኦልሞስት 90 አካባቢ ገጾች ተጽፈዋል። እና ኤዲት እያረኩ ነው። በ50 ሰው ትንሽ ረዘም ያለ ገጽ ማንበብ አይፈልግም ስለተባለ የጻፍኩት መጽሐፍ ምን ይላል መሰላችሁ? ክሮስሮድስ ኦፍ ኖሌጅ ማይ ስተዲ አብሮድ ጆርኒ አንድ ዳይሌማ ኦፍ ሪተርኒንግ ሆም ይላል። ይሄ በቃ እስከዛሬ በጣም ብዙ ጊዜ ሳስብበት የነበረውን ልናገር አልናገር ልጻፍ አልጻፍ ለወጣቱ ይሄ ሀሳቢን ነገር አይን ነገር እያልኩ ሳስብበት የነበርኩበት ሀሳብ ነው። እና ይሄ የኢትዮጵያን ባለሙያዎች ጋር በተያያዘ ለትምህርት ወደ ውጭ ሀገር እየሄድን ከዛ ልክ አብዛኛው የኢትዮጵያ እኔ እስከዛሬ ከነበረኝ የትምህርት ኤክስፒሪየንስ እንግዲህ ከአሜሪካ ጋር ጨምረውን 10ኛ ሀገር ነው የመሄድ እድል ያገኘሁት። እና በአጫጭር ስልጠናና አብዛኛውን የተጓዝኩት አውሮፓና አንድ ጊዜ ብቻ ነው ወደ ኤዥያ ሄድኩት፣ 3 አፍሪካ ሀገሮች። እና በተለይ አውሮፓ በሄድኩ ቁጥር አብዛኛውን ጊዜ ከኢትዮጵያ ባለሙያዎች ጋር ስገናኝ የምንነጋገረው አብዛኛውን ጊዜ 80%ቱን ውይይት የተማሩ ኢትዮጵያውያን መሀል ያለ ውይይት፣ ትምህርት ላይ ያሉ ኢትዮጵያውያን ስንጨርስ ሀገር ቤት እንመለሳለን አንመለስም የሚል ውይይት ነው። 90% ኦፍ ማይ ዲስከሽንስ ዌን አይ ሉክ ባክ ከአብዛኛው ኢትዮጵያውያን ጋር ምንድን ነው የተነጋገር ነው ብዬ ስል አዘንድ ኦፍ ዘ ዴት የንግግራችን ግራቪቲ ምን ላይ ነው ያለው? ትምህርታችን ስንጨርስ ምንድን ነው የምናደርገው? ኢትዮጵያ ነው የምንመለሰው ወይስ እዚህ ውጭ ነው የምንኖረው ወይስ ሌላ ሀገር እንሄዳለን ምናምን የሚል ነው። እና ይሄ የሚገርማችሁ ነገር ዴንማርክ እንግዲህ ላይክ የዛሬ 15 ዓመት አካባቢ የነበረ ነው ነግራችሁ፣ ዛሬም ድረስ ይሄ ዲስከሽን አለ። እና እስ ዳይሌማ ዲስ ፕሮፌሽናል ዳይሌማ ይሄ የምለው ነገር ልትረዱ ትችላላችሁ። በዛ አብዛኞቻችሁ በትምህርት ህይወት ውስጥ ያለፋችሁ ለምሳሌ ወደ አሜሪካ ሀገር ስትመጡ የነን ኢሚግራንት ቪዛ ነው ይዘን የምንመጣው፣ ስደተኛ ያልሆኑ ወደ ሀገራቸው የሚመለሱ ማለት ነው። ወደ ሀገራቸው የሚመለሱ ቪዛ ነው የሚሰጠው፣ ነን ኢሚግራንት ቪዛ ነው የሚሰጠው። እና ይሄ ቪዛ አይነቱ ስትጨርሰው ወደ ሀገር ትመለሳለህ የሚል ነው። እና አብዛኛው ኢትዮጵያውያን ኢቨን የአፍሪካ ከጋናም ከናይጄሪያም የሚመጡ ሰዎች ጋር ብዙ ጊዜ የምናወራው ትምህርት ስንጨርስ ሀገራችን እንመለሳለን ወይስ አንመልስም የሚለው ነገር እሰ ዳይሌማ በቃ ለነን ስቶፕ እንትን ያለው የማይቋረጥ ዲስከሽን ያለው ኤሪያ ነው። እና ይሄንን ጸጥ ብዬ ከማልፍ መጽሐፍ እየጻፍኩ ነው ያለሁት ይሄንን በሚመለከት ማለት ነው። እና ይሄስ ኢትዮጵያ አራተኛው ኮፒ መጽሐፌ ላይ ያ ሶስተኛው ኮፒ በጣም የወረደ እንግሊዘኛ ነው ያለው። እና በጣም ነው የተሰቃየሁት እውነት። አንዳንዴ እንግሊዘኛ በደንብ የምንችል ሊመስለን ይችላል፣ ላይክ በቃ ፈተናችንን ትምህርታችንን ስለምናልፍ ምናምን ጥሩ ውጤት አምጥተን ስላለፍን እንግሊዘኛ ጎበዝ ይሁን ሊመስለን ይችላል። ትልቁ ፈተና የምታዩት ለምሳሌ መጽሐፍ ብትጀምሩ በእንግሊዘኛ ማለት ነው። ዊች ኢዝ ሪሊ ሪሊ ቻሌንጂንግ። እና በጣም ነው እኔ ራሴን የፈተንኩት ራሴን ያየሁት ማለት ነው። የምችል እንግሊዘኛ እውቀት ያለኝ እየመሰለኝ ዌን ኢት ካምስ ቱ ራይቲንግ በተለይ ነን አካዳሚክ የሆነ ጽሁፍ ማለት ነው ከተማርኩት ሙያ ውጪ ጽሁፍ መጽሐፍ ሲመጣ በቃ ወገቤን እንደታመምኩ ነው። እውነቴን ነው የምነግራችሁ። እና ምናልባት ቲክቶክ ላይ ላላችሁ ካሜራውን አዙሬ ላሳያችሁ እችላለሁ። ሚሪምሄደው ነው ለምን ይሄንን እንትን እንዳደረግኩበት። ኤኒዌይስ ይታያችኋል ቲክቶክ ላይ ያላችሁት። እና ፊሊፔ ካሜራ ፍሪ ማድረግ አይቻልም እንዴ እንደዚህ ባክግራውንድ ሲኖረው? ላሳያችሁ ፈልጌ ነበረ እንትኑን እንትኑ እንድታዩ ኮምፒውተሬ ላይ ያለውን እና ሮ ነው ያ ይታያቸዋል። ያ ኤግዛክትሊ ጽሁፉን ማየት ትችላላችሁ። ታይትሉ ይሄ ታይትል ይታያቸዋል። ረንቲንግ ዩ ካን ሲ ቲክቶክ ላይ ያላችሁትም
ያው ቴሌግራም ላይ ልታዩ አትችሉም ፎር ሹር። እና በአጭሩ ይኸው ኦልሞስት 21,000 ቃላት ምናምን ያሉት 98 ገጽ ተጽፎ አልቋል። አሁን በደንብ እንድትረዱ እንፈልገው ይሄ ለማን ነው የሚመለከተው? ይሄ ትምህርት ህይወት ላይ ላላችሁ፣ በተለይ ለስተዲ አብሮድ ለስኮለርሽፕ እየተዘጋጃችሁ ያላችሁ ኢትዮጵያውያን፣ ላይክ እኛን የገጠመን ዳይሌማ፣ እኛን የገጠመን ያስቸገረን የአእምሮ ጥያቄ እናንተ ጋርም ስለሚመጣ ሄድ ኦፍ ታይም ብታስቡበት ኢትስ ጉድ። አንዳንዴ ድም ብሎ እንትን ማድረግ እና ይሄ እንደነገርኳችሁ ስኖት ፖለቲካል የሆነ የፖለቲካ ሀሳብ ኖሮኝ አይደለም እኔ ይህን ጽሁፍ ምጽፈው። በዋናነት ስለ ኢትዮጵያ ነው መናገር የፈለግኩት። በኢትዮጵያ ውስጥ የሰራነው ስራዎች ናቸው። ነገር ግን ለወጣቱ ትውልድ አሁን በኢትዮጵያ ስራ ላይ ስሰራ ኦልሞስት ማጆሪቲ ወጣት የሚፈልገው ደጋግሞ የሚጠይቀው ጥያቄ እንዴት ስኮለርሽፕ አገኛለሁ፣ እንዴት ውጭ ሀገር መሄድ እችላለሁ፣ እንዴት ስልጠና አገኛለሁ እና ተመሳሳይ ጥያቄዎች ናቸው ያሉት። ግን አሁኑኑ እንዲያስቡበት ደግሞ እኔ የፈለግኩት ምንድን ነው ለትሴ ማስተርስ ወር ፒኤችዲ ምናምናምናምናም አገኘ በምትፈልገው ኤሪያ እሲ ዋትስ ዩር ድሪም ምንድን ነው መሆን የምትፈልገው? እና ለምንድን ነው ይህን የምነግራችሁ ከፒኤችዲውን ከጨረስክ በኋላ ምን ታደርጋለህ ነው ጥያቄው። ምንድን ነው አላማ? ቪዛ ኢንተርቪው ስትገባ ያው ፎር ሹር እንዲህ አይነት ጥያቄ ትጠይቃለህ። አብዛኞቻችን ተጠይቀናል። የኤምባሲ ላይ ቪዛ ኢንተርቪው የሚያደርጉ ሰዎች ምን ይሉሃል? ትምህርትህን ስትጨርስ ምን ታደርጋለህ? እቅድህ ምንድን ነው? አብዛኞቻችን 99% ምንለው ምንድን ነው በተማርኩበት ሙያ ተመልሼ አገሬን ህዝቤን አገለግላለሁ። እስከ ማውቀው ድረስ ነን ኢሚግራንት ቪዛ ከትምህርት ጋር የተያያዘ ጥያቄ የሚጠየቅ ሰው ተመሳሳይ ወይም እንዲህ አይነት ጥያቄ ነው የሚሰጠው እንጂ ነን ኢሚግራንት ቪዛ ለማግኘት ተሰልፈ ትምህርት ስጨርስ እዛ ሀገር ስራ ፈልጌ ስራ ይዛለሁ ብለ ቪዛ የሚሰጥ አይመስለኝም። እንግዲህ ይሄ እውነት ነው ወይ ነው? ይሄ ነው ልብ ውስጥ ያለው ፓሽን? ይሄን ነው መሆን የምትፈልገው? ድን ለእኔ ተመልሼ ማይቸው ስለነበረ ከዴንማርክ ወደ ኢትዮጵያ ስመለስ የሄድኩበት ማት ውጣ ውረዶች ስላሉ አንዳንዴ ምን አለ እዚህ ጣጣ ውስጥ ባልገባ ኖሮ በቀረብኝ ኖሮ ብላችሁ የምትመኙበት ጊዜ ሁሉ ይመጣል ማለት ነው። አሁኑኑ ካላስተዋላችሁ፣ አሁኑኑ ክላሪቲ ካልኖራችሁ፣ ሌሎች ያለፉበትን ውጣ ውረድ ካልተረዳችሁ ኢሞሽናል ፔይን ኢዝ ኖት ኢዚ ቀላል አይደለም። እና ይህን ነው ነግራችሁ የፈለግኩት። በተለይ አይ ኖ አሁን አብዛኛው ኢትዮጵያ ከዚህ ስቃይ ውስጥ እኔ ብቻ ልውጣ እንጂ ብዙ ወጣት የሚለኝ እንደ አንዴ ልውጣ እንጂ ተው ችግር የለውም እሱ እዛ ከደረስኩ በኋላ ማደርገውን እኔ ያውቀዋለሁ ይላል ማለት ነው አብዛኛው ወጣት። ቀላል ይመስለው ከዛ ደርሶ ሲያይ ግን በቦታው ደርሶ ሲያይ ግን ኖት ዛት ፈን ወዳጅ ቀላል አለ። እና ከአሁኑኑ ሳይኮሎጂካሊ ብትዘጋጁ እዚህ ምናልባት እንዴት ከባድ ይሆናል ልንገርህ። ለምሳሌ ወል መጀመሪያ ታርጌት ትምህርት ነበረ። ትምህርትህን እንደምንም ብለህ ተጋግጠህ ምን ብላ ጥንተህ ምናምን አገኘ። ከዛ በኋላ ልክ ትምህርትን እንዳገኘ ወይ ደግሞ የትዳር ህይወት ማሰብ ያሰኝሃል ማለት ነው። ኦኬ የትዳር ህይወት ደግሞ ስታስብ ኢትዮጵያ ጋር ደብሬ እንዳለች እንደገና ሌላ ሀሳብ። ኦኬ ኢትዮጵያ ጋር ደብሬ እንደህን ማምጣት አለብህ ወር ምናምን። ኦኬ እሷን ከማምጣት ጋር የተያያዘው ነገሮች ወይ እሷም አንቺም ከሆንሽ ትምህርት ያገኘሽው ኢትዮጵያ ቦይፍሬንድ አለሽ፣ ከዛ ደግሞ ቦይፍሬንድ ወይ ኢትዮጵያ መኖር ይፈልጋል ወይ እዛው ቢዝነስ ጀምረዋል ምናምን እና ይህንን ነገር ከአሁኑ ኢትዮጵያውያን ወንድሞች እህቶቼ አስቡበት። ስኖት አንዲት ነገር ላይ ብቻ አታነጣጥሩ ማለት ነው። ምክንያቱም ህይወት እንደዛ አይደለችም። ህይወት አንድ ጉዳይ ብቻ ማልተን እሷን እርግ ከግብ አድርሰን አጨብጭበን በቃ ተሳካልህ ምናምን ተብለ የምትቀጥለው ነገር አይደለም። አንድ ደረጃ ስትወጣ የወጣህበት ቦታ ሌላ ፈተና ይገጥመሃል። አሁንም አንድ ደረጃ ስትወጣ እዛ ጋር ሌላ ፈተና አለ ምናምን እና እንደዚህ አይነት በማስተዋል አርቆ በማሰብ ድሪማችሁን ሴት ስታደርጉ፣ ለምሳሌ ኦኬ አሁን የዩኒቨርሲቲ ትምህርትህን ጨረስክ ዘንድ ለትሳይ ኦኬ በዲስቲንክሽን የተመረጥከው 3.9 ምናምን አለ። ዩ አር ቬሪ ጉድ ሶፍትዌር ኢንጂኒየር። ድሪም ያደረግከው ማይክሮሶፍት ውስጥ ጎግል ውስጥ ምናምን መስራት ነው።
ፐርፌክት፣ ምንም ችግር የለውም። ይህ በጣም አሪፍ ነው። ቆንጆ ሀሳብ ነው። ቆንጆ እቅድ ነው ማለት ነው። አሁን ጉዳዩ ወንድሜ ለመኖር የሚያስፈልግህ ነገር ቆንጆ ደሞዝ፣ ቆንጆ ስራ ብቻ አይደለም። ጥሩ ቤተሰብም ትፈልጋለህ። ቆንጆ የትዳር ህይወትም ትፈልጋለህ። ልጆች መውለድ ትፈልጋለህ። ቤተሰብን ማገዝ ትፈልጋለህ። አገርህንም ማሳደግ ትፈልጋለህ። ምናምን ለሌሎቹ መፍትሄ መሆን ትፈልጋለህ ማለት ነው። ኦኬ ቆር ለምሳሌ ከዝቅተኛ ቤተሰብ የመጣ ከሆን የኔ አይነት ከኢኮኖሚ ዝቅተኛ የሆነ ቤተሰብ የመጣ ከሆነ አንዱ ድሪምህ የሚሆነው ምንድን ነው? ቤተሰብህን ማገዝ በቃ እነኝህ የሚቸግሩ ወንድሞችህን ምናምን በየወሩ ጥሩ ብር ልከላቸው፣ በቃ ከእናንተ ቤት የፋይናንስ ችግር እንዳይሆን ምናምን የማድረግ ድሪም ይኖርሃል ማለት ነው ወንድሜ ወይም እህቴ። እንደዛ አይነት ድሪም ታደርጊያለሽ። ፐርፌክት፣ ጎበዝ ነሽ። ቀደም ሰርተሻል፣ ይኸው በዲስቲንክሽን ተመረቀሻል። እና በቃ ራስሽን ቤተሰብሽን መደገፍ የሚያስችል ቦታ መጣሽ። ነገር ግን እንድታስተውሉ ፈልገው እኔ እንግዲህ አሁን ከእናንተ ከአብዛኞቻችሁ በእድሜ ይበልጣለሁ። አሁን እዚህ ቤት ውስጥ ያላችሁት እንደ ውስጥ እንደው እየሰማችሁኝ ከሆነ እድሜያችሁ ስንት እንደሆነ መጽፉልኝ። ቴሌግራም ላይ ያላችሁ ዋት ኢዝ ዮር ኤጅ እዛው ቻት ቦክስ ላይ መጽፉ። ትንሽዬ እንደው ኢንጌጅ እንድታረጉም እድል ልስጣችሁና እስቲ እድሜያችሁን ጻፉ። ኤግዛክት አሁን ያላችሁበትን እርግጠኛ ነኝ ሞስት ኦፍ ዩ አር ኖት ላይክ አስ ኦልዳስ አያ ማለት ነው። እና እኔ ከእናንተ በእድሜ ገፋ ብያለሁ፣ ብዙ ነገሮች አይቻለሁ። ኦኬ ሄኒ 31 ዓመቱ ነው። ቲክቶክ ላይ እንግዲህ እኔ አሁን ኤግዛክት ቀኔ የልደት ቀኔ አይታወቅም። ያው ብዙ ሰዎችን የግራም ያጋባ ነገር ነው ኔቨር የኔ ልደት እድሜ በተጠየቀ ቁጥር ግን አሁን ላይክ 42 እንደዚህ ብላችሁ ያዙና እኔ አሁን የ42 ዓመት ሰው ነኝ ማለት ነው እናንተ መሀል። እና ከአለማየሁ 29 ነው። እንግዲህ በደንብ እንድታስተውሉ ስለ እውነት ነው ብላችሁ ይህንን እኔ ላይክ ቱ ዘ ቤስት ኦፍ ማይ ኖሌጅ ንጹህ ሆኜ ንጹህ ምክር ንጹህ ኤክስፒሪየንስ ነው ሼር እያደረኩ ያለሁት። ይሄ አሁን ያለው መንግስት አሪፍ ስለሆነ አሁን ያለው መንግስት ክፉ ስለሆነ የሆነ ፓርቲ ስለሚደሰት ስለሚቀየም አይደለም። ምንም ከነሱ ጋር አይገናኝም። ጄኒዩን የሆነ ወንድማዊ ሀሳቤን ነው የነገርኳቸው ያለሁት ማለት ነው። ለልጆቼ ለወንድሞቼ የምነግረውን አይነት ነው የተናገርኩ ያለሁት እንጂ ሚዲያ ላይ ስላለው ምናምን የሆነ ሰው እንዲደሰት ወር የሆነ ሰው እንዲቀየም አይደለም። ከማንም የግሩፕ ጉዳይ አይደለም። ዚሳን ኢንዲቪዥዋል ዲሲዥን ዲስካሽን ማለት ነው። ይሄ በግለሰብ ደረጃ እንደ አንድ ባለሙያ የምትናገራቸውን ነገሮች ነው እንጂ ከቡድን ጋር አይገናኝም። ቷል የአንተ ትምህርት፣ የአንተ ትዳር፣ የአንተ ቤተሰብ ጉዳይ በዋናነት የአንተ ጥያቄ ነው፣ የአንተ የህይወት ግብ ጥያቄ ነው እንጂ በአካባቢ ያሉ ሰዎች ምን ያስባሉ የሚለው የሀገር ጥያቄ ምንድን ነው ምናምን የሚለውን አይደለም። እሺ፣ ስለዚህ ይህን መጽሐፍ ስጽፍ እኔ በደንብ እንዲገባቸው ነው። ተጽፎ አልቋል። አሁን 98 ገጽ ነው ያለው። ብዙ ስለሆነ ወደ 60 ወይ ወደ 50 ለመመለስ ነው ጥረት እያደረኩ ያለሁት። ለእኛ የሚጻፈው በእንግሊዝኛ ነው። ላይክ በጣም ቻሌንጂንግ ነው ሪሊ። በእንግሊዝኛ መጽሐፍ አልበቃኝም። እስከዛሬ የተማርኩት ትምህርት መጽሐፍ ለማጻፍ አላበቃኝም። እኔ ለትምህርት አልፌበታለሁ፣ ምንም ችግር አልገጠመኝም አካዳሚክ ነገሮችን። ግን ወን ኢት ካምስ ቱ እንዲህ አይነት ነገር መጽሐፍ ሪሊ በደንብ ከፍ ያለ እንትን እንደሚፈልግ ነው። እና ስለዚህ ትምህርት አብዛኛው የኢትዮጵያ ወጣት ከኢትዮጵያ ውጭ ሄዶ መማር ይፈልጋል። ሻል ያለ ውጤት ያላቸው ምናምን በጣም አሪፍ ነው። ምንም እኔ በመሄዴ ሌላ ሀገር ሄጄ በማየቴ ምናምን ብዙ ነው የተጠቀምኩት፣ ብዙ ነው የተማርኩት፣ ብዙ ያዘንኩት ነገሮች አሉ። አሁን ግን እንድት ፕሮፌሽናል ዳይሌማው እቺ ለዳይሌማ ኦፍ ሪተርኒንግ ሆም ኢስ ቬሪ ቬሪ ቢግ ቢዝነስ፣ ቀላል ነገር አይደለም። አንደኛ እንደነገርኳችሁ ነው ለዌን ዩ ጎ አብሮድ አብዛኛው ለምሳሌ አሜሪካ ነን ኢሚግራንት ቪዛ ነው የሚሰጠ ስትጨርስ ሀገር ትመለሳለህ ነው። አብዛኛው ወጣት ከቤቱ የሚወጣው ግን በዛ ማይንድ ሴት አይደለም። ከልቡ የሚፈልገው ወደ ሀገር ቤት መመለስ አይደለም። ኢንተርቪው ሲሄድ ግን የሚለው ምንድን ነው? ስጨርስማ እኔም እንደዛ ነው ያልኩት። ዴንማርክ ወደ 15 16 ኢትዮጵያውያን ነበሩ ከኔ ጋር እዛ ሄድ ነው። እና ልክ ኢንተርቪው ስንደረጉላችንም ስትጨርሱ ምን ታደርጋላችሁ? እንደጨረስኩ ሀገር ይመጣለሁ፣ አስተምራለሁ፣ ምናምን ምርምር ሰራለሁ ብላም ነው የቀባጠር ነው ማለት ነው። ልክ ፈተናችን ትምህርታችን እንዳለቀች ግን ኤቭሪበዲ ኢዝ ኮንፊውዝድ። እና አንዳንዶቹ ወደ ካናዳ ነው የሄዱት፣ ሌሎች ወደ አሜሪካ ሄዱ ምናምን። እና
ለተወሰኑ የተወሰኑት ነን ካይንድ ኦፍ ተመልሰ የነበረው እና በመመለስም ባለመመለስም መሀል ማአት ሄዴክ ነው ያለው። ይህንን መጽሐፍ በዝርዝር ታነባላችሁ እየተጻፈ ነው ያለ። አሁን ግን መጽሐፉን ከማየታችሁ በፊት የምነግራችሁ ነገር አንደኛው ምክሬ ስታስብ፣ ፕላን ስታደረግ፣ ስታቅድ፣ ድሪም ስታደረግ ሆሊስቲክ ሁን ነው። አንዲት ነገር ላይ ብቻ አታቅድ። ስለ ትምህርት ስታቅድ፣ ስለ ቤተሰብ ማቀድ፣ ስለ ትዳር ህይወት ይመጣላ። ኢሚዲየትሊ ፒኤችዲውን እንዳገኘ ገና ከሀገር ቤት መውጣት ስታቅድ፣ ቪዛ እንዳገኘ ስለ ገርል ፍሬንድ ወይም ስለ ቦይ ፍሬንድሽ ማሰብ ትጀምሪያለሽ። ወይም ደግሞ ኢትዮጵያ ኦልሬዲ ዩኒቨርሲቲ እያለሽ ጀምረ ሊሆን ይችላል፣ ወይም ጀምረሽ ሊሆን ይችላል። ትምህርት እድል አገኘች ሲባል በቃ ተጋብታችሁ ምናምን እንደገና ሌላ ሄዴክ ይመጣብሻል። ቀላል አይደለም። ቦይፍሬንድ ገርል ፍሬንድ ይዞ መቆየት ምናምን ችግር የለው። ዌን ኢት ካምስ ቱ ሜሬጅ የፋይናንሻል ጥያቄ ይመጣል። ለምሳሌ ኦር አር ዩ ሬዲ ዲ ዩ ሪሊ አር ዩ ኮሚትድ ቱ ዚስ ኮዝ፣ ራሱ እርግጠኛ ላትሆኑ ትችላላችሁ ማለት ነው። እና ይሄ አም ቬሪ ሹር፣ እጅግ እርግጠኛ ነኝ ይሄ መጽሐፍ ቆም ብላችሁ እንድታስቡ ያደርጋችኋል። እና ለአንድ ሰው አስገብቼ ነበር ልበል፣ ቲክቶክ ላይ ፖዝ አድርገዋል እና ለእንትን ላይም አሉ፣ ቴሌግራም ላይም አሉ ልጆች። እና በደንብ እንድትረዱ የፈለግኩት ነገር በተደጋጋሚ የምጠይቀው ጥያቄ፣ አብዛኛው የኢትዮጵያ ወጣት የሚጠይቀኝ ጥያቄ እንዴት አድርጌ ስኮላርሽፕ ላግኝ፣ እንዴት ትምህርት ላግኝ፣ እንዴት ከዚህ ሀገር ወጥቼ ሌላ ሀገር ሄጄ ልምድ አግኝቼ ገንዘብ አግኝቼ ተምሬ ወደ ሀገሬ ልምጣ፣ ወር ዋሬቨር ፖይንቱ። እውነት የተናገርከው ነገር ሁሉ ከልብህ ነው ወይ ነው? እውነት ተምረህ ስጨረስ ቶሎ ወደ ሀገር ትመለሳለህ ወይ ነው? ፒኤችዲ ትፈልጋለህ እንጂ ፒኤችዲውን ካገኘህ በኋላ ምንድን ነው እቅድህ የሚለው እንዲያስቡበት ነው። ዶክተር እንግዳ ዌልካም። ሰምተኛል? እርግጠኛ ነኝ በደንብ እየሰማው ነው። ይሄ ኢትስ ኖት ጀስት ዲስካሽን፣ ኦልሬዲ መጽሐፍ ሆኖ እየተጻፈ ነው ያለው፣ ተጽፎ አልቋል። እና ከኢትዮጵያ ጋርም ስለሚያያዝ ነው። እና እንደምታውቀው የተወሰነ ነገር ስለ ዲዳ ጽፈን ነበረ። ስለ የተጻጻፉ መጽሐፍት አሉ፣ የኔ መጽሐፍት አይታችኋቸው ከሆነ እና ያህል ጥሩ ኳሊቲ ባይሆንም እኔ በጣም መወዳቸው ሌላ ሰው ጽፎ ሳነብ ራሱ መወደው መጽሐፍ ሰዎች ሪል ስቶሪያቸውን የኖሩትን ሲጽፉ ይሄ የሆነች ልጅና የሆነ ልጅ ተገናኙ፣ ተዋደዱ፣ ወር ዋቴቨር አይነት ፊክሽን የሚጽፉ ብዙ ድሮ አነብ ነበረ ገና ታች እያለሁኝ። ግን ሳስበው እኔ ራሴ የራሴ ማለት ፊክሽን አለኝ እና እኔ ለምን የራሴን ስቶሪ አልጽፍም የሚለው የሰውም ሳነብ በጣም ደስ የሚለኝ ሪል ስቶሪያቸውን የኖሩትን ሲጽፉ ነው እና ይህ መጽሐፍ እየመጣላችሁ ነው፣ ተዘጋጁ የኢትዮጵያ ወጣቶች። እና በቀላሉ ነው የምታገኙት። እኔ ለኢትዮጵያ አባላት ያው እንደምታውቁት ምንም ገንዘብ አልቀበልም፣ በነፃ ነው ማዳርሰው። ግን ከኢትዮጵያ ውጭ ላላችሁት ደግሞ ኦፍኮርስ መክፈል አለባችሁ ማለት ነው። ብዙ ብር አይሆንም እርግጠኛ ነኝ፣ በጣም ትንሽ ብር ነው የሚሆነው። እና ከአሁኑ አይ ነው ቪዛ ለማግኘት ቪዛ ለመውሰድ አሁን የሚዘጋጁ ኢትዮጵያውያን አሉ ማወቃቸው። እና እርግጠኛ ነኝ ኢንተርቪው ስትደረግ ስትጨርስ ምን ታደርጋለህ የሚል ጥያቄ ጠይቃል የቪዛ ኦፊሰሩ። አንተ ደግሞ ምን ትላለህ? ወንዴ ምን ጥያቄ ያለው ስጨርስ ሀገር የምለሰው ትላለህ። ቢኮዝ አንደኛ ለትምህርት ነው የምትሄደው። እንደዛ አይነት ቪዛዎች የስደተኛ ቪዛ አይደሉ፣ ኢሚግራንት። የስደተኛ ቪዛ ኢሚግራንት ቪዛ ነው የሚባለው። የትምህርት ቪዛ እና የኢሚግራንት ቪዛ ነው። ስለዚህ አሮን ቲንክ ትምህርቴን እንደጨረስኩ እናንተ ሀገር ነው ስራ መሰራው ብትለው አፕሩቭ የሚያደርግልህ የቪዛ ኦፊሰር ያለ አይመስለኝም። አብዛኞቻችን የምንለው ምንድን ነው እንደጨረስኩ ወደ ሀገር ይመለሳለሁ። ፕራክቲካሊ ስፒኪንግ እመኑ፣ ማአት ኢትዮጵያውያንን አይቻለሁ። ጥቂት ከመቶ 3 ወይ 4% ነው ያችን ቃል የሚተገብረው። ውሸታም ስለሆን አይደለም፣ ክፉ መሆንን አይደለም፣ ሀገራችንን ስለምንጠላ አይደለም። ጀስት የተሻለ እድል ስለምንፈልግ አብዛኞቻችን ያው እዛ ውስጥ የምንገባው። ግን እሱ ብቻ አይደለም፣
ለትምህርት ከመውጣት ጋር ተያይዞ አብሮ የሚመጡ ችግሮችን ኖ ማናስተውሉ ችግሩ አብዛኛው የኢትዮጵያ ወጣት ትምህርት ሲያገኝ ጥሩ ነገር ማግኘቱን ያስባል እንጂ ያ ውሳኔ የሚያመጣበትን የህይወት ፈተና አያስተውልም። በተለይ ከትዳር ህይወት ጋር በተያያዘ፣ በተለይ ከባህል ጋር በተያያዘ ኢኮኖሚውን እንኳን ብቻ ብነግራችሁ ዛሬ አሁን እዚህ አሁን እናንተ ጋር ቁጭ እያልኩ ሶስት የተለያየ የገንዘብ ጥያቄ አንብቤ ያለው እኔ ዛሬ በመልእክት በውስጥ መልእክት ማለት ነው። እነኚህ ሶስቱም ሰዎች ፈቃዱ ምን ያህል ብር አለው የሚለውን ዜሃ ኖ አይዲያ አለው ብለው ግን ያምናሉ። እዚህ ሀገር እንደመጣ የመጀመሪያ ፈተና የሚሆነው ከሀገር እንደወጣ ዘመዶች፣ የሚያውቁ ሰዎች፣ በዙሪያ ያሉ ሰዎች ካንተ ገንዘብ ያስባሉ። ብር መላክ አለብህ ሀገር ቤት። አንዳንዴ ግን ከሀገር ቤት ብር እንዲላክልህ ያስፈልጋል። ስቲል ተማሪ ነህ። ተማሪነትህን ብዙ ሰው አይረዳም። ብር ይበቃል ብሎ ነው የሚያስቡት። ስራ ራሱ ብትጀምር ማለት ነው። አብዛኛው ኢትዮጵያዊ ከኢትዮጵያ ውጭ የሚኖር ሰው እመኑኝ፣ በጣም ቢዚ የሆነ በቃ ስትረስ ውስጥ ሆነው ነው የሚኖሩት እንጂ ያን ያህል ሪሊ ላግዠሪ ይኖሯቸው አይደለም። ይሄን ግን አታስብም ከሀገር ሳትወጣ መጀመሪያ እንዴ ሰው ሁሉ በቃ ትዝ ይለኛል። እኔ ራሴ የመጀመሪያ ስኮላርሽፕ ያገኘው ዴንማርክ ስኮላርሽፕ ያገኘው ጊዜ የተሰማኝን ስሜት ሳስበው እንዴት ነው መስቀው፣ ምን ያህል አላዋቂ እንደነበርኩ ማለት ምን ያህል ከመረጃ የራቀ ሰው እንደነበርኩኝ ልክ ስኮላርሽፕ ሳገኝ የተደሰትኩት ደስታ እና አይኖ ከችግሬ አኳያ ከድሬሜ አኳያ በሚዲያ በሙቪ በምን በምናምን ስለነኛ ሀገሮች ያነበብኩት ማት ከለርፉል ነገር ተነግሯል። የመጀመሪያው ሄደ የአውሮፕላን ትኬት በምን ይገዛ የሚል ወንድሜ፣ ብዙ ዘመድ ሊኖር ይችላል፣ ሀብታም ዘመድ በዙሪያ ሊኖር ይችላል። ዘመድ እያለ ትቸገራለህ። ማንም አንዳንዱ እያለው አያበድርህም ማለት ነው፣ ያሰቃያል። አሉኖ ላይ መጽሐፉ ራሱ በትክክል አይነግራችሁም። ያለፍኩበትን ኤክስፒሪየንስ ያየሁትን አንደኛ እኔ የእኔ ፋሚሊ ባክግራውንድ ሀብታም የሚባል አይደለም። እሺ፣ ብዙ ሀብት ያለው ሰው የለም እኛ ቤተሰብ ውስጥ እና ግን አልፎ አልፎ ያላቸው አሉ። ትንሽ ራቅ ይላሉ በዝምድና ያላቸው አሉ። እነሱም አያምኑኝም ለእኔ ለማበደር ማለት ነው። ምክንያቱም ውጭ ልሄድ ነው በዛም ይጠፋ ስ ብለው ያስብ አለ ወር ምናምን ስላላለፉበትን ዘይ ዶን አንደርስታንድ። ስለዚህ አንደኛ ፋይናንሻሊ ዝግጅት ታደርጋለህ። ስለ ውጭ ሀገር ትምህርት ስታስብ አደራ አደራ አደራ፣ ትንሽም ቢሆን ሴቪንግ ወይ ደግሞ እንደው ብቸገር የሚያበድረኝ ማነው ጓደኛዬ ማነው ዘመዴ ብለህ ዙሪያን አየት አየት ታደርግ። ከሴቪንግ ጀምሮ አንድ እሷ ናት። እኔ ዊች ዋዝ ቬሪ ጉድ የጠቀመኝ ነገር በጣም የጠቀመኝ ነገር ትምህርት ቤት የማውቃቸው ጓደኞቼ በቃ ከዘመዶቼ በላይ ውለታ የዋሉልኝ ትምህርት ህይወቱ ላይ የማውቃቸው በኢትዮጵያ ስራ ምናምን የማውቃቸው ሰዎች ናቸው። ለምን ሄድ አልፈውበታል፣ ያውቁታል፣ ፔኑን ያውቁታል። እና ከዛስ የሚገርማችሁ ነገር ትኬት ገዝተህ ራሱ ትራንዚት ታይም የአውሮፕላን ትራንዚት ታይም ለምሳሌ አብዛኛው የአውሮፓ ሀገር ለመሄድ ሌትሰይ ከዴንማርክ በቱርክ የአየር መንገድ ናት በጣም ርካሽ በዛ ሰዓት የነበረው በተርኪሽ ኤር። በኢትዮጵያ አየር ብትሄድ ጥሩ ነው ግን ውድ ነው በጣም። ስለዚህ ብዙ አፎርድ አታደርገው። ሞስት ላይክሊ የቱርክ አውሮፕላን ትገዛለህ እና ከዛ ኢስታንቡል ሊደርስ እና ከኢስታንቡል ወደ ኮፐንሃገን ወይ ወደ ስዊድን ወይ ወደ ጀርመን ሊሆን ይችላል። ዳይሬክት ፍራንክፈርት ሊኖረው ይችላል። ከፍራንክፈርት ደግሞ ወደ ሎካል እንትን ትራቭል ታደርጋለህ። ሳናውቀው ትራንዚት ታይሙን በ30 ደቂቃ እናደርጋለን። ችግር የለውም አንዱ አውሮፕላን አርፎ ወደ ሌላው እስኬድ ድረስ በ30 ደቂቃ ደርሳለሁ። ኖ እንደዛ እንዳታረጉ። ምክንያቱም ሳታውቁት ሌላ ሀገር ሄዳችሁ የምታገኙት የአውሮፕላን ጣቢያ በጣም ትልልቅ ነው። ከአንዱ ጌት ወደ አንዱ ለመሄድ ብቻ 30-40 ደቂቃ ይፈልጋል። ውስጥ ላይ ፓስፖርት ኮንትሮል የሚሉት ነገር አለ፣ ኢሚግሬሽን። እዛ አካባቢ አንድ ሰዓት ምናምን የምትቆምበት ጊዜ አለ። ስለዚህ ትኬት ስትገዛ ትኬት መግዛት ብቻ አይደለም
የትኬት ትራንዚት ታይም ቡክ የምታደርግበት ሁኔታ ማት ስትረስ ሊያመጣብ ይችላል፣ ሊቀንስል ይችላል። ፕሮፌሽናል ሜንተሮች ያስፈልጋሉ ምንለው ለዚህ ትራንዚት ታይም። የአውሮፕላን ትራንዚት ታይም ማለት አውሮፕላኑ አርፎ ወደ ሌላ አውሮፕላን እስክትቀየር ድረስ እዚህ ያለችው ትራንዚት ታይም ነው የምትባለው፣ ቴክኒካል ቃሉ ማለት ነው። ትራንዚት ምንድን ነው ምናምን የሚል መሰቃየት የለብህም። አንዳንዶቻችሁ የኔ አይነት ምናልባት የመጀመሪያ አውሮፕላን ጣቢያ የምትሄዱት ውጭ ሀገር ለመሄድ። እኔ ኢትዮጵያ እያለሁ አውሮፕላን ላይ ወጥቼ አላውቅም፣ አውሮፕላን አልሄድኩም ከዛ በፊት ማለት ነው። ሶ አይ ሃቭ ኖ አይዲያ ስለዚህ ጉዳይ እና እንዳልኳችሁ ነው። በቃ ማአት ስትረስ ማአት ሄዴክ ነው ይዞ በሚመጣው ከአሁኑ አውቀህ ሆሊስቲክ የሆነ መረጃ መውሰድ አለብህ። ዶንት ጀስት ቲንክ በቃ ትምህርት እድል አገኘው አለቀ ምናምን በቃ ከዛ ኢሚዲየትሊ ጃምፕ አድርገህ ቶሎ ቲኬት መግዛት። ቲኬት ለመግዛት ገንዘብ አዘጋጅተሃል፣ ፐርፌክት። ዘን ዶላር ደግሞ ጥያቄ አለ፣ ሌላ ሄዴክ የሚመጣብህ ማለት ኢትዮጵያ ንግድ ባንክ 5 ሚሊዮን የሚኖርህ 500 ብር የሚኖርህ ዋሬቨር የሚሰጥ የዶላር ብዛት ካልቀየሩት በስተቀረ አይ ቲንክ 400 ዶላር ወደ 300 ዶላር ነው የሚሰጥህ። ልክ ነኝ? 400 ዶላር ወደ 500 ዶላር ነው የሚሰጧቸው። ያቺን ይዘህ ነው ከሀገርህ የምትወጣው። ዘን አውሮፕላን ሚስ ብታደርግ ትራንዚት ታይም አጭር ቢሆን ሌላ ትኬት መግዛት አለብህ፣ ወይ እዛ አልጋ ተከራይተህ ማደር አለብህ፣ ታክሲ መያዝ አለብህ። ብሯ ቶሎ ነው የምታልቀው። ዩሲ ስትረሱ የሚጀምረው ኢሚዲየትሊ ትምህርት ወረቀቷን አክያችን ስኮለርሽፖን ያገኘ ጊዜ ደስ ይልሃል። ከዛ በኋላ ደስታዋ ሞስት ላይክሊ እዛ አካባቢ ታልቃለች ማለት እና ዘር ሌየር ኦፍ ፕሮብለምስ። ለዚህ ነው ያልኳችሁ ከአንድ ደረጃ ወደፊት ስትራመድ እዛ ቦታ የሚገጥምህ ቻሌንጅ አለ። ሪያሊስቲክ የሆነ ኤክስፔክቴሽን ካለ አትሰቃይም። ቀድሞውኑ ጭንቅላትህን በትክክል አጀስት አድርገሃል፣ ምን እንደሚገጥምህ ታውቃለህ። በዛ ኤሪያ ራስን አዘጋጅተሃል። በዛ አካባቢ የሚመክርህ ሰው አለ። በተለይ በተለይ ትዳር ሚስት ያላገባህ ከሆንክ ወር ልጆች ካሉ አሁን ቅርብ ቀን ልጆች ያለው ሰው ወደ ውጭ መሄድ አለ። ጓደኛዬ ትንንሽ ልጆች ነው ያሉት። እመኑኝ፣ እኔ የመጀመሪያ ጊዜ ከሀገሬ ስወጣ ልጅ ነበረኝና ሰፔይን በቃ ቤት ለመደወል በቃ እየተሳቀኩ ነው የምደውለው። በደወልክ ቁጥር መቼ ነው የምትመጣው ስለምትለኝ ማለት ነው ልጄ። እና ታለቅሳለች። እሷ ካለቀሰች እኔ አንድ ሳምንት ሙዴ ተበላሽቶ ነው ማሳልፈው ማለት ነው። እና ዶን ሜክ ኢት ላይክ ቀላል እንዳይመስላችሁ፣ አደራ አደራ ወንድሞቼ፣ ወይን ዩ ፕላን በተለይ ከሀገር መውጣትን ስታስቡ ዝም ብለህ ስለወጣህ በቃ ሁሉ ነገር አለቀ ደቀቀ አይደለም። ያቺ የምታገኛት እድል ሌላ ሄደክ ይዛብ ትመጣለች። ከአሁኑ ግን ከተዘጋጀ መፍትሄ ታዘጋጃለ ማለት ነው። የአንድ ልጅ ስቶሪ ልንገራችሁ። ሐዋሳ አካባቢ ነው ማውቀው። በጣም ጎበዝ ወጣት ኤንጂ ውስጥ ነበረ የሚሰራው። ገንዘብ ምናምናም ሸክል ሸክል አድርገው ያጥሩም ስለሚከፍሉት እና በዛ ሰዓት በድሮ ይሄ የዛሬ 15 ዓመት ነው 80 ሺህ ምናምን ሴቭ አድርጓል በሶስት ዓመት ማለት። ሴቭ ማድረግ ከቻልክ 80 ሺህ የድሮ 80 ሺህ ማለት የአሁን 800 ሺህ ሊሆን ይችላል። እና ያ ልጅ ምን አለኝ እንግዲህ እኔ ከዴንማርክ ሄድኩ በኋላ ነው ዴንማርክ ለአጭር ስልጠና መጣና ብዙ ብር ከፍሎ ነው ቪዛ ያገኘው። ምን አለኝ እኔ አላማዬ ወደ ኢትዮጵያ መመለስ አይደለም አለ። እሺ የመጣሁት እዚህ ሀገር ትምህርት ለመማር ነው። በአጭር ቪዚት ነው የመጣው፣ ለስልጠና ነው የመጣው። ከዛ ከስልጠናው በኋላ የት ይሄዳል? የት ይኖራል? ትምህርት ነው የፈልገው። ገንዘብ አይፈልግም፣ ስራ አይፈልግም፣ ትምህርት ነው ፈልገው። እኔ ገንዘብ ፈልጌ አይደለም። እኔ ገንዘብ እዛ ኢትዮጵያ በበቂ ሁኔታ አገኝ ነበረ፣ ግን ጥሩ ትምህርት መማር ፈለግኩ ምናምን አለ። ወዝ ሮንግ። ሀሳቡ ሁሉ ልክ አይደለም። ሊመጣ ሶስት ሳምንት ጊዜ ውስጥ ነው ተጋብቶ የመጣው። ያገባትን ልጅ በሶስት ሳምንት ትቷት ሄደ ማለት ነው። ሲደውል እሷም ታለቅሳለች፣ እሱም ኢሞሽናል ይሆናል ምናምን ምናምን ምናምን። እመኑኝ ያ ልጅ ለትንሽ ያው ስቶሪውን ትንሽ እየቀየር ቀየር አድርጌ ነግራቸዋለሁ። ብቻ ቶልሚ ላይክ ሂ ዋዝ ዋን ኦፍ ያልተሳቀ እጅግ ደስተኛ ያልሆነ መጥፎ ፊሊንግ ውስጥ ነው ያሳለፈው ለብዙ ጊዜ። ሂ ሪግሬት
ያንን ውሳኔ ሪግሬት ያደርጋል። ግን እንዴት ወደኋላ ደግሞ ይመለስ? ያለውን ሴቪንግ ጨርሶ ከብዙ ሰዎች ጋር ቻው ተባብሎ ከመስሪያ ቤቱ በራሱ ፈቃድ ስራ ለቆ እና ይሄዳል ተብሎ ተደግሶ ምናምን ያላሰበውን ትዳር መስርቶ እና እንደዚህ አይነት ምስቅልቅል ውስጥ ነው ያስገባህ ማለት ነው። ሳታስተውል መረጃ እኮ ነው። ትንሽ የመረጃ ማጣት ትንሽ መረጃ ማጣት ጓደኛችንን እንደዛ አይነት ሄዴክ ውስጥ አስገብቶታል። ስለዚህ የብዙ ሰው ጥያቄ ስለሆነ ነው ይሄንን ዝም ብዬ አይደለም እኔ ይሄንን ያደረግኩት። እመኑኝ፣ ስለ እውነት ነው የምነግራችሁ። እኔ ለዚህ ነው ላይ እስካሁን የነበሩኝን መጽሐፌን በነፃ ነው ማህበራዊ ሚዲያ ላይ ያረኩት። ዩ ከን ጎይ ዳውንሎድ ሬዲት። የመጀመሪያ ሁለተኛ መጽሐፌ 319 ፔጅ ነው በአማርኛ የጻፍኩት፣ ስንት ደክሜ ማለት ነው። ነገር ግን አላማዬ ወዝ ኖት ማኒ ሜኪንግ። እኔ በዛ ሰዓት የምመኘው የነበረው ስቲ እንደው የምመኛቸውን ውስጥ ያሉትን ሀሳቦች ልጻፍና ትውልድ እንዲያነበው ላድርግ ነው። ንግድ አልነበረም፣ ገንዘብ መቀበል አይደለም ታርጌቴ። አሁንም ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ስለዚህ ወንድሞች፣ ማህበራዊ ሚዲያው ንቃት ሲባል፣ ማወቅ ሲባል፣ መረጃ ሲባል ስሎ ጀስት ቃላት በደንብ አይገልጹትም። በደንብ መረጃ አግኘው ሲባል ዝርዝሩ ማአት ነው። ከሁሉ በላይ ግን የራስህን ድሪም አንተ ለራስህ ያስቀመጥከውን የህይወት ግብ እንድታስተውልና እኔ ነግሬያቸዋለሁ። እንደው በአጭሩ ልንገራቸው፣ በህይወቴ እጅግ ትልቅ ሀዘን ያዘንኩበት አጋጣሚ ገጥሞ የሚያውቀው ከኢትዮጵያ ውጭ ነው። ሀገር እንደዛ አዝኜ አላውቅም። እኔ ተቸግር ያለው ምናምን ምናምን፣ አዎ ቢሮክራሲ ወር ዋሬቨር ያስለቅሳል ወር ምናምን፣ ነገር ግን በቃ እንዴት ብዬ ልንገራችሁ፣ ፈተና በህይወቴ ትልቁን ፈተና የተፈተንኩት ከኢትዮጵያ ውጭ ነው፣ ኢትዮጵያ አይደለም። ዝርዝሩ ምንድን ነው ወር ዋሬቨር ብዙ ነገር ልነግራችሁ እችላለሁ። ግን እንግዲህ አሁን ስለማይ ለዚህ ነው መጽሐፍ ያለበት ማለት ነው። በጥልቀት ማወቅ ለሚፈልግ ሰው፣ ማንበብ ለሚፈልግ ሰው መጽሐፍ ነው የምትሰጠው። ምክንያቱም ጊዜ ወስደህ በጣም በዲቴይል ሄደህ 10 ገጽ አይደለም 100 ምናምን ከመቶ በላይ ገጾች አንብበህ አጠቃላይ ፒክቸሩን የምታገኘው እንጂ ማህበራዊ ሚዲያ ላይ ገባ ብለን ለ10 ለ15 ደቂቃ ዩቲዩብ ቪዲዮ አድርገን ምናምን ክላሲካል አድርገንበት ከኋላ ባክግራውንዱን አሳምረን እያታለልን የምንነግር ስቶሪ አይደለም። እሱ ንግድ ነው። እመኔ አብዛኛው የማያቸው እንትኖች ምን ላይ ታርጌት ያደርጋሉ? የኦዲየንስ አቴንሽን መያዝ፣ ኦዲየንሱ ኢንሾርት ማታለል ማለት ነው። ለምን ሲታለል ነው የሚያይልህ? ዝም ብለህ ከሰጠው አይሰማም። የሆነ የሚያማምር ነገር አምጥተህለት ክላሲካል አርገህበት ምናምን ሴክሲ አርገህ ኢሞሽናሊ እንትን አርገው ግነት ቶፒክ ሰጥኸው ምናምን ነው ሰው ዛሬ ዛሬ ያለው ሰው የሚያነበው። ሶሻል ሚዲያ ላይ የሚሰራ ማህበራዊ ሚዲያ ላይ የሚሰራ ሰው ብትጠይቅ ግራፊክ ዲዛይነር ሶሻል ሚዲያ ማርኬቲንግ የሚባለው ነገር ዝርዝሩን ስታይ ኦዲየንስን ማታለል እና የሰው አእምሮ መያዝ ማለት ነው እንጂ ኮንተንት አይደለም። በብዛት ያለው አንተ ማድረግ ብትፈልገም ኦዲየንሱ ኮንሲውም ማድረግ የሚፈልገው ብልጭልጭ ነገር ነው የሚፈልጉት። ስለዚህ ብልጥ መሆን አለባችሁ። በቃ በብዛት አሁን ያለንበት ቦታ ያለነው ኢትዮጵያ፣ አፍሪካ አጠቃላይ ከዚህ የተሻለ እንዳንሆን ማይንድ ሴታችን እዛ ስላልሆነ ነው። በተራ ብልጭልጭ ነገር ነው የምንታለለው። ስሜታዊ አርገው ሲጋልቡን ነው የሚውሉት ማለት ነው። የሚዲያ ባለቤቶች በተለያየ መንገድ ይጋልቡሃል። በቃ እንደ ፈረስ ጭነው ሲያስጋልቡህ ነው የሚውሉት። ማአት የማየው ነገር አለ፣ ነፍ ነገር የማየው ነገር አለ ማለት ነው። እና መረጃ ይኖርህ፣ መረጃ ይኖርሽ። ድሪምሽን ስታረጊ፣ የህይወት ግብን ስታስቀምጥ በማወቅ ላይ የተመሰረተ ይሁን። በቃ በማወቅ ላይ ለምሳሌ ይሄ አሁን ትምህርትን ብቻ ነው የሚመለከተው ማለት ነው። ሌላ ነገር እያወራው አይደለም፣ እዚህ ጋር ፖለቲካ አይደለም። እኔ እየነገርኳችሁ ያለሁት ኮንቴክስት መማርንና ስኮላርሽፕ ድሪም እያደረጋችሁ ላላችሁት ወንድሞቼ ነው፣ ይሄ ለእህቶች ይሄ ነው እየነገርኳችሁ ያለሁት። እኔ ጋር የደረሰ ፔይን ስለሆነ እኔ የተሰቃየሁበት ነገሮች ስላሉ እናንተ እንዳትሰቃዩ ሰፋ አድርጋችሁ እንድታስቡ ነው። ጠባብ ስለሆነ ማስበው የነበረው የኔ ድሪም ሰፊ አልነበረ። አሁን የምነግራችሁን ያህል ጥልቀት ያለው ነገር አይደለም ሳቅድ የነበረው። በቃ ሐዋሳ ዩኒቨርሲቲ ነው የተማርኩት፣ ጥሩ ውጤት አመጣሁ፣ እዛው ግቢ ተቀጠርኩ፣
ምንድን ነው የምትፈልገው ሲባል፣ በቃ እስቲ እንደው ወደ አውሮፓ ሂጄ መማር ኤቭሪባዲ የሚሞክረው እሷን ስለሆነ እሷኑ ሞክር ነበር፣ አላማዬ እሷ ናት። ሲገኝ ግን አስቤ ማላውቅ ሁሉ ችግር መጣብኝ ማለት ነው። ፍላይት ትኬት የሚል ነገር መጥቶብኝ አያውቅም። እኔ ድሮ ገና እየሞከርኩ ትምህርቱን ማግኘቱ ላይ ነው እንጂ ታርጌት የአውሮፕላን ትኬት መግዣ ይቸግረኛል ብዬ አስቤ አላውቅም ነበር። የመጀመሪያው ፖፓፕ ያደረገችው ችግር እሷ ናት። እኔ ሴቪንግ እኔ አካውንት ውስጥ የነበረው 300 ሚን 4000 ማክሲመም 4000 ወይ 5000 ብር ነው የሚሆነው። ታውቃላችሁ የኢትዮጵያ ዩኒቨርሲቲ መምህራን ደሞዝ በቃ እንዳትሞት እንዳትኖር ነው የሚያደርግ። የወር ደሞዝ ወጪህን ነው ከበር የሚያደርግልህ እንጂ ሴቭ አድርገህ ለወደፊት እንደዚህ ያደርግበታለሁ የሚያስብል ደሞዝ የለህም። እየሰራህ እንዳልሰራ ሰው ነው የምትሳቀቀው ማለት ነው። ፉል ታይም እየሰራህ ግን ወጪዎችን ከበር አድርገህ ሴቪንግ የለህም። ሁሉ የዩኒቨርሲቲ መምህራን ወር አብዛኞቹ ኢትዮጵያ ተቀጣሪ ሰራተኞች ትረዱኛላችሁ። ስኮላርሽፔን አገኘው ዘንድ በምን ተሰቃየው? ተያይዞ ነው የሚመጡት ቪዛ ለማግኘት። ኦኬ እሷን ከራሴ የከፈልኩ፣ ከዛ በኋላ ትኬት መግዣ የለም። እዛ ሀገር ሲሄድ ቤት ለመክፈል የሚያስችል የለም። እና ማአት ነገር ችግር ውስጥ ነው የገባው። እንደገና ደግሞ ሌላው ምንድን ነው ልጄን ጥዬ ሂጄ እሷ በደወለች ቁጥር በቃ ልቤ እንትን የሚለው ነገር ማለት ነው። ለስልክ ያወጣሁት ገንዘብ ዛሬ ዛሬ ስካይፕ አለ፣ ማሴንጀር አለ። በዛ ሰዓት ኢንተርኔቱ ኢትዮጵያ ውስጥ በጣም እንትን ነው፣ ያውም ሱቅ አካባቢ ብቻ ኢንተርኔት ካፌ ነው ያለው። በምሽት ቤተሰብ ጋር አደውልም፣ ሞባይል ዴታ ምናምን እንደልብ አይደለም። ያለህ አማራጭ ቀጥታ ስልክ ላይ መደወል እና ስልክ በስልክ ደውለህ ልጅህን እንትን ስታደርግ ላይ የሶስት ዓመት የአራት ዓመት ልጅ ማለት ነው። እዛ ሰዓት ልጅ ስለአንተ ትምህርት ስለአንተ የህይወት እንትን ምን የምታውቀው ነገር የለም። መቼ ነው የምትመጣው ነው የምትለህ። መቼ ትመጣለህ ቤት አለቀ። ከዛ በኋላ ታለቅሳለች ማለት ነው። ዛሬ ደውለህ ካለቀሰች ለሚቀጥለው ጊዜ መደወል ትፈራለህ እንዳታለቅስብህ። ግን ልብህ እንትን ይላል። ይሄንን ለእነሱ ራሱ ለህፃናቱ ራሱ እንደው የሚሰሙትን ያህል መንገር ጥሩ ነው። እንዲህ እያረኩ ነው፣ ልሄድ እችላለሁ፣ ቶሎ ላልመጣ እችላለሁ ምናምን አላረ ፕላን ስታደርግ በዙሪያ ያሉት የትዳር ቤተሰቦች በተለይ ቦይፍሬንድ ገርል ፍሬንድ እንዲያውቁ አድርጉ። ስታቅዱ አብራችሁ እንትና እንዴት አባቴ በደንብ እንደማብራራላችሁ ደግሞ የእኔ ብቻ ችግር አልነበረም። የሚገርመው እዛ ዴንማርክ ሀገር እንዳልኳቸው 16 ምናምን ኢትዮጵያን የነበር ነው ተጋብዬ እያንዳንዱን ተማሪ ስቶሪስ አዳምጥ። ኤቭሪባዲ ሀቭ ፔይን፣ የሆነ ፔይን አለው። ሌላው ቤት የሚታመም አባት አለ፣ ወር እናት አለች፣ ወር ምናምን ለምን ትቻት መጣው ምናምን ይላል። አጠገቧ በሆን ኖሮ ለእናቴ ይላል ነው። እና የሆነ ነገር ድሪም ስታደርጉ ከዛ ድሪም ጋር አብሮ የሚመጣውን ፔይን ተዘጋጁ ነው። ደስታ ብቻ አይደለም ያለው። ፒኤችዲ ያገኘ አሜሪካ ሄድክ፣ በቃ ደስታ ብቻ አይደለም፣ አብሮ የሚመጣ ህመም አለ። ተዘጋጅ ለዛ፣ ቢ ሬዲ። በጣም ብዙ ሀገሮች በጣም ጥሩ ሆኖ የተሳለላቸው ሀገሮች አሉ። ሄደ ስታይ ግን ይሄ ሀገር ሌላው ዓለም እኮ ሀገሩን የሚያውቀው በጣም እንትን እንዳለ ችግር የሌለበት አይነት። ኦፍኮርስ እኛ ሀገር ማአት ችግር ነው ያለው። እኛ ጋር ደም መፍሰስ አለ፣ በየቀኑ ሰው ይሞታል ወር ምናምን። ቢያንስ እነሱ ተረጋግተው የሚኖሩ ህዝቦች ናቸው። ያ አይደለም ምልህ። በኢኮኖሚና በምቾት ግን የተጋነነ ውሸት ማአት ነገር ስቶሪ ተነግሮሃል። ለማመን ራሱ ዝግጁ አይደለም አንተ አሁን ችግር አለ ብለህ ሌላው ዓለም ለምን ባይ ዲፎልት ጥሩ ነው የሚል ነገር ተነግሮሃል። እሱን ማምነህ ተቀብለሃል። ኖረህ አላየኸውም። ስለዚህ አደራ አደራ ላልኖራችሁበት ዓለም እርግጠኛ ሆናችሁ ጥሩ ነገር ብቻ እንዳታቅዱ። አንድ ሁለተኛ ዝርዝሩ መጽሐፉ ላይ የተጻፈላችሁ ነው ያለ። አንድ ኢትዮጵያዊ ቅርብ ጊዜ ያለኝ ልንገራችሁ። አውሮፓ ነው ያለው እና ጥገኝነት መጠየቅ እንግዲህ ምናልባት ስለ ጥገኝነት በእንግሊዝኛ ልለው በአማርኛ ብቻ ልንገራችሁ እና ጥገኝነት የጠየቀ ሰው ነው እና ወንድም እንዴት ነው ጥገኝነት የጠየቀው? እስቲ ሂደቱ ምንድን ነው ንገረኝ ያልኩት። አምስት ጥይት ተተኮሰብኝ ትላለህ አለ። እሺ አራቱን ዘልዬ አመለጥኳቸው፣ አንዱን አጎንብሼ
ሊትራሊ እያለህ ያለው ምንድን ነው? ምንድን ነው እያለህ ያለው? እንዲህ ብሎ ሲነግርህ የሆነ ነገር ሜካፕ ለማድረግ ተዘጋጅ ነው ወንድሜ። ለትምህርት ብለህ ከሀገር ስትወጣና ጥገኝነት በጠየቀ ወደሚለው መስመር ልቀይር ብለህ ስትል ማምጣት ያለብህ ስቶሪ ሀገሬ ብሄድ እሞታለሁ ነው ምትለው። ጥገኝነት የምትባለው ቋንቋ መሞትን በምንድን ነው የምናሳየው? ይኸው አምስት ጥይት ተኩሰውብኝ ነበረ እና አራቱን ዘንዬ አንዱን አጎንብሼ አመለጥኩ የሚለው ጉዳይ ምን ለማለት ነው? ውሸት ነው የምትፈጥረው ማለት ነው። በቃ እንግዲህ በጣም ብዙ ጊዜ ያልሰማሁ ስቶሪ ሊሆን ይችላል። እኔ በግልጽ ልንገራችሁ፣ ሌላ ቦታ ይሄ ሲወራ አላይም። ማንም ደፍሮ እንዲህ አይነት ነገር የሚነግራችሁ ሰው የለም። ብዙ ጊዜ ሲነገር አልሰማሁ። ጥገኝነት ከምትለው አጀርባ ያለው ስቶሪ እንዲህ አይነት ነው። ለማን? ለትምህርት ከቤት ለወጣው፣ በስኮለርሽፕ ከቤት ከወጣው፣ ሌሎችን አይመለከትም። እሺ፣ በፖለቲካም ይወጣለ፣ ማዕት ተገፍቶ ብዙ ተሰቃይቱም ይወጣለ፣ ወር ምናምን አደራ። እነሱን እያልኩ አይደለም እኔ ዛሬ ወሬ በሙሉ ማን ላይ ያተኩራል? ይሄ ለትምህርት ከሀገር ቤት የሚወጣውን ስኮለርሽፕ ያሸነፈውን ድሪሙ ትልቅ ሳይንቲስት መሆን የሆነውን እና ልክ ቪዛ ሲያገኝ ትልቅ ሳይንቲስት የሆነ ያህል ልብ ውስጥ ኩራት የሚሰማውን ኢትዮጵያዊ ወንድሜን ነው ነግራችሁ ማለት ነው። እኔ እንደዛ ተሰምቶ ስለሚያውቅ እናንተ ላይ ሰማችሁ ይችላል። እና ምን አይነት ዓለም እንደሚጠብቅህ እወቅ። አምስት ጥይት ተኩሶብኝ አራቱን ዘልዬ አንዱን አጎንብሼ ልትል ትችል ይሆናል። አሀብ ነው አይዲያ። ግን የሚጠብቅ ስቶሪ እንዲህ አይነት ስቶሪ ነው። ይሄ ለምሳሌ እመነኝ፣ ኢትዮጵያ እያለ ይሄ አይንህ ላይ ጭራሽ በሀሳብ አይመጣብህም፣ አይመጣብህም። ይሄ አንተ ታርጌት ትምህርት እድል ማግኘት ነው፣ አለቀ። አንተ ታርጌት ከዛ ሀገር እንደምን ወጥተ በቃ ትንሽ ነፃነት አየር የምትተነፈስበትና እንደዚ አይነት ስሜት ተሰምቶ የሚያውቅ ከሆነ ወይ ደግሞ አሪፍ ላብራቶሪ ውስጥ ገብተ በቃ ይሄ ፈረንጆች ከሰሩት የሚያማምር ህንፃ ጋር ፎቶ እየተነሳ በቃ እዛ ምናምናምን ትማረግ ነው ማለት ነው። አረዶ ሀብቱ ቤግት ፈኒ ለአላማ ፈን ማድረግ አይደለም። ግን ለምሳሌ አንድ ጓደኛ ያለ ደግሞ ሌላ ልንገራችሁ፣ ማህበራዊ ሚዲያ ላይ ፎቶ መለጠፍ አልፈልግም ይለኛል ሁሌ። በጣም ብር እኔ ፌስቡክ ላይ በለው ሌላ ቦታ ላይ ፎቶ መለጠፍ አልፈልግም፣ ያናድዱኛል በየቀኑ ፎቶ የሚለጥፉ ሰዎች አለኝ። ለምን ለምን አስፈለገ ማሳየት? ጉረኝነት እኮ ነው ምናምናምናም ይለኝ ነበር። ከዛ በኋላ በሚገርማችሁ ሁኔታ የትምህርት እድል አገኘ ወንድሜ ማለት ነው። ፎቶ መነሳት የጀምረው ለቪዛ ቀጠሮ ሲሄድ፣ አውሮፕላን ውስጥ ሲገባማ ተው በቃ ሆስተሷንም አውሮፓ ከደረሰ በኋላማ ተው በቃ ይህማ ያሳየኝ ነገር የለም። ትሬን ስቴሽኑን ያሳያል፣ ሱቁን ያሳየኛል ምናምን እና በጀርመንኛም ይናገራል። እኔ ማየው መጀመሪያ ሲነግረኝ የነበረ ምንድን ነው፣ ፎቶ ሰዎች ለምን ሼር ያደርጋሉ? እኔ ማህበራዊ ሚዲያ ላይ የእኔ ፎቶ እንዲኖር አልፈልግም። ከዛ በኋላ ኢትዮጵያ አየር መንገድ ጋር ምናምን ፎቶ፣ እሱ ለምንድን ነው ታዲያ ኤርፖርት ሆነ ፎቶ የተነሳውና ሼር ያደረገው? የእሱ ለእሱ ስቶሪ ኤርፖርት መሄድ ከሆነ ለእኔ ደግሞ ምናልባት ሐዋሳ ሐይቅ ዳር መቀመጥ ከሆነስ ነው። እና ይህን ሁሉ ብነግራችሁ የራሱ የሆነ ሚኒንግ አለው እንድታስተውሉ ብዬ ነው። ላይክ ሪዝነብል እንድትሉ ትንሽ ክሪቲካል ማሰብ እንድትጀምሩ ራሳችሁን ባያዝ ባያዝ ምን እንደሚባለው የራሳችንን የተሳሳተ ቲንኪንግ እንድናይ ነው። የሆነ ነገር አረጋለሁ አላረግም ምናምን፣ እኔ ትምህርት ሲጨርስ ሀገር ይመለሳለሁ አልመለስም ወሩ ምናምን ስንል ዝም ብለን ሰዎችን እንዳንፈርጅ፣ ወር ለራሳችን ደግሞ በጣም ጎበዝ ኢትዮጵያዊ ምናምን ሀገር ወዳድ አይነት ምናምን የሚል ኢሜጅ እንዳንሰጥ፣ ነገሮችን ከተለያየ አንግል ማየት እንድንለማመድም ጭምር ነው። ይህ መጽሐፉም የተጻፈላችሁ ለዛ ነው። እና እንግዲህ ለአይሆፕ እሁዳችሁን አሜሪካ ከኢትዮጵያ ውጭ ላላችሁ ትውር ጠዋት ኦልሞስት ላንች ታይም ሆኗል። ኢትዮጵያ ላላችሁት ደግሞ ማምሻችሁን ትንሽ የተለየ እስከዛሬ እንደዚህ እንዲህ አይነት ዲስከሽን ተነጋግረን አናውቅም።
እና ጊዜም ስለሌለኝ ብዙ ጊዜ ስመጣ ለምሳሌ ስለ የስ ኢትዮጵያ ነው የምንነጋገረው። ብዙ ስራ የሌለ ወጣት አለ፣ ብዙ ድጋፍ የሚፈልግ ወጣት አለ። ያን ሁሉ ወጣት ችላ ብዬ እኔ ሌሎች አጀንዳዎች ማውሪያ ጊዜ ስለሌለኝ ነው። ለግጀሪው የለም፣ ያ ሁሉ ለግጀሪ ስለሌለ ነው። ግን አንዳንዴ ደግሞ እንደዚህ የሆዳችንን መጨዋወትም ይጠቅማል እና ይህን ልንገራችሁ ብዬ ነው። ምናልባት እንደው ልትጠይቁ የምትፈልጉት ጥያቄም ካለ ለምሳሌ አንድ ነገር ልጨምርላችሁ። ከእንግሊዝኛ ቋንቋ ጋር በተያያዘ እንግሊዝኛ ቋንቋ ያስቸግራል ሲባል አንደኛ ሰነፍ ስለሆን የሚመስላቸው ሰዎች አሉ። አንድ በጣም ገጠሬዎች ስለሆንና ኋላቀር ስለሆን የሚመስለው ሰው አለ። ለዛ ነው ላይክ እስከ ሚዲያ ላይ ምናምን ሁሉ መቀለጃ እየሆነ የሚመጣው ማለት ነው፣ እንግሊዝኛ መሳሳት እና እንግሊዝኛ መሳሳት ወር እንግሊዝኛ እውቀት ሲባል ኢትስ ኖት ጀስት ላይክ አካዳሚክ ጉዳይ ማለት አይደለም። ለምሳሌ አሁን እዚህ ሀገር እዚህ አሜሪካ ሀገር ከመጣሁ በኋላ አንዳንድ የሚያስገርመኝ ነገር አለ። ለምሳሌ አመሰግናለሁ ስላቸው ቴንክ ዩ ስል ኦፍ ኮርስ ብሎ ይመልስልኛል ሌላው ሰው ማለት ነው። አሁን በእኔ አንደርስታንዲንግ ኦፍ ኮርስ ማለት ምንድን ነው ታዲያስ? አሁና እኮ እንደምንለው አይደል? አሁን ኦፍ ኮርስ ስለ ላይክ እዚት አደው ነው እንግዲህ ኦፍ ኮርስን ኮንቴክስት ውስጥ ብታስገቡት ማለት ነው። የእነሱ እንግሊዘኛ አንዳንዴ ፈሊጥ አድርገ ነው። እነሱም በጣም እያሻሻሉት ምን እያደረጉት እያስተካከሉት ስለሄዱ እንደሚያመቻቸው ብዙም ሳይጨነቁትም ስለሚናገሩ ቴንክ ዩ ስትለው ኦፍ ኮርስ ዩ ቤት ምናምን ይልሃል ማለት ነው። እና አንድ ቀን ኦፍ ኮርስ ብላይ ስትል ሴትዮዋ ከዛ ፊት ስላልሰማው ምን ማለት ነው እቺ ሴት ታዲያ አዎና ምናምን የሚል መልስ ስትሰጠኝ እኔ ኦፍ ኮርስን የተረዳሁት ዩር ዌልካም ኖ ፕሮብለም ምናምን ነው ስንለው፣ ታንክ ዩ ሲባል ኖ ፕሮብለም ዩር ዌልካም ምናምን ነው እንግዲህ መልስ የማውቀው መልስ ለእንግሊዝኛ ቃል ማለት ነው። እና ታንክ ዩ ስላል ኦፍ ኮርስ ስትል ምን ለማለት ፈልጋ ነው? በቃ በር ልትይዝልኝ ይገባል ማለት ነው? ልታመሰግንኝ ይገባል? በቃ ድሮስ ታዲያ ለማለት ነው? ሌላ ኔጌቲቭ ስቶሪ ውስጥ ነው የገባው። ከዛ ሌሎች ጠየቅኳቸው፣ እዚህ ሀገር ምን ማለት ነው ኦፍ ኮርስ ስትል? እባክህ ብዙ አስተውለውት አይደለም እንደዛ የሚናገሩት። አሁን ኮመን እየሆነ መጣ። ለምሳሌ አሁን ብዙ ጊዜ ዝም ብላቸው ኢትዮጵያዊንም እንደዛ ሲል ሰባለሁ፣ ፋክ የሚሉት ነገር አለን። ኤቭሪ ነገር ውስጥ በየቦታው የሚገባ ነገር አለ። አካዳሚክ ኢንቫይሮንመንት ውስጥ ታያለ፣ ፕሮፌሰር ሁሉ ሲል ታያለ ማለት ነው። አሁን ሳምሲንግ ዩ ካንት አንደርስታንድ ሊገባኝ አይችልም እስካሁን ድረስ ምን ማለታቸው እንደሆነ። ጠይቄ ሁሉ ስቀውብኛል ማለት ነው። ለምን ለምሳሌ በእኔ ካልቸር እንበልና ሴት ናት፣ ፕሮፌሰር ናት እና እሷ ፊት ፋክ ለማለት እኔ አር ነው ላይክ ወይ መታመም አለብኝ ማለት ነው። እሷ ግን እኔ ፊት ትላለች ደፍራ ማለት ነው። ታቻ ወል ለእነሱ ምንም ላይሆን ይችላል። እኔ በመጣሁበት ካልቸር ግን አንድ ፕሮፌሰር ተማሪው ጋር ላይክ እንደዚህ አይነት ነገር አይናገርም። ወጣቸዋል እና እኔ አሁን እንዲህ አይነት ነገሮችን ለመረዳትና ቀለል አድርጌ ለማለፍ አብሬ መኖርና ብቻ የነሱን አኗኗር ማየት ማዳመጥ ምናምን ነው እንጂ ላይክ የሆነ ቦታ ላይ መጽሐፍ ላይ የምታነበው ነገር አይደለም። ኢትስ ኖት ፓርት ኦፍ ኤቭሪዴይ ዲስካሽን ኢትስ ካይንድ ኦፍ አን ኦፌንስ። ግን አካዳሚክ ኢንቫይሮንመንት ውስጥ ክፍል ውስጥ ሁሉ ታገኘዋለህ ማለት ነው። በዛ ሁኔታ መልስ ሁሉ እኔ አሁን ግራ ይገባኝ። እነዛ በሚሉ ሰዓት መልስ የለኝም። አም ፋኪንግ አኖይድ ትላለች። ለምሳሌ አም አኖይድ ብትኝ ምን ችግር አለው? ዋይ ዲዩ ፋክ የሚለውን ቃል ለምንድን ነው ያስገባችው? ነው ክፉ መሆን ፈልግ አይደለም ምላሷ ለምዶት ነው እንጂ ምላሷ ለምዶት ነው እንጂ ምንም የተለየ የንግግር ቁንጅናም ስለሚሰጠው አይደል። እርግጠኛ ነኝ እዚህ ሀገር ያሉት ሰዎች የበለጠ ቢነግሩኝ ደስ ይለኛል ምን ማለታቸው እንደሆነ። እና እንደዚህ አንዳንዴ ላይክ ሾክ የሚያደርጋችሁን ጭምር ነው ቋንቋ ስንል ዌር ኖት ጀስት ሴይንግ እንግሊዝኛ ማወቅን ብቻ ሳይሆን ላይክ አይ አም ፋኪንግ ምናምን አይነት ብሎ በሚናገር ሰዓት ፕሮፌሰሩ እውነቴን ነው የምላችሁ እኔ
ደንግጬ ሽሽ እያልኩ ነው የምመለሰው። እሱ እንደዛ ባለ ቁጥር እሱ ለሚናገረው እኔ ደነግጥለታለሁ ማለት ነው። ገብቷችኋል? እና አስተውሉ። ቅድም እንደነገርኳችሁ ነው፣ በር ነው ያዙ። ላይክ እሷ ከኋላ እየመጣች ነው፣ እኔ ከፊት ነኝ፣ በር ያስኩላት። እንግዲህ ያው ፖላይት የምትሆንበት ለሰው ክብር የምታሳይበት መንገድ ነው። እና ከዛ በኋላ ኖ ያዘችልኝ መሰለኝ፣ ይዛልኝ ነው ላይክ። እና ቴንክ ዩ ለሚለው ኦፍኮርስ የሚለው መልሳውን ላይክ ለአንተ አይመጣልህም፣ የትም እንደዚህ አይነት ነገር አታይም። ሌላው ቻለንጅ የራስህ ስም፣ የራስህ ስም ደግሞ አንዳንዴ ቮካብለሪ ይሆናል። ሌላው በጣም የሚገርመው ነገር ልንገራቸው፣ ከቋንቋ ጋር ከሀገር ስትወጣ ማለት ነው። እኔ ለምሳሌ ፍቃዱ፣ ፍቃዱ ምንም ከባድ ስም አይደለም በኢትዮጵያ እንደምታውቁት። ስምህ ማን ነው? ፍቃዱ አምስቴ ስድስቴ እንደደገምኩ ነው ማለት ነው። እሺ፣ እቺ ስምህ ብቻ በራሱ ከሀገር ስትወጣ ቮካብለሪ ነው። ይህንን ሰው ለማስጠናት ትሞክራለህ ማለት ነው። አንዳንዶቹ አጭር ስም ይሰጣሉ ለራሳቸው። አንድ ወንድ ጥሩ ጓደኛ የመከረኝ ፍቃዱ የሚለውን ፊሽ በላቸው ብሏል። አሳ ነው ስም ይልል ነው ማለት እዚህ በተለይ በተለይ ምን ይገጥማቸዋል መሰላችሁ? ስልክ፣ የመብራት፣ ኤሌክትሪክ የተለያዩ ክፍያዎች ምንከፍለው በእንትን ነው፣ በስልክ ነው የምንደውለው። እና ስትደውል ካን አይ ሃቭ ዩር ኔም ትላለች። ዘን ፍቃዱ ሶሪ አድርገ ይዛት ድጋሚ ንገረኝ ፍቃዱ የሚለው መያዝ ስላልቻለች ሬጉላር ዲስካሽን ስለሌለ፣ ከዛ በኋላ ምን ማለት ጀምራለሁ? ስፔል ማድረግ ካን ዩ ስፔል ኢት። ስፔል ስታደረግም ራሱ ደግሞ ትሳሳታል። ኤፍ አይ ኬ ኤ ዲ ዩ ብላት፣ አሁንም ይሄንን በትክክል አሰማ። ሶ ምን ማለት አለብኝ? ኤፍ ላይክ ፍሮግ፣ አይ ላይክ አይስክሬም፣ ኬ ላይክ ካንጋሮ፣ ኤ ላይክ አፕል፣ ዲ ላይክ ዶግ፣ ዩ ላይክ አምብሬላ አላለው ማለት። አሁን ይሄ እዚህ ሀገር ስመጣ የፈጠርኩት ነው እንጂ ኢትዮጵያ ይሄ ቮካብለሪ አልነበረኝም። በዚህ አይነትም ሰው ጠይቆኝ አያውቅም። ፍቃዱ የሚለው ስም ያልገባው ሰውም የለም። ከሀገር ስትወጣ መጀመሪያ የሚገጥምህ እንዲህ አይነት ነገሮች ናቸው። ስምሽ በራሱ ይመጣና ቮካብለሪ። አለማየሁ ጋር ሲደርሱማ በቃ አለቀላቸው። አለማየሁን እኔ ራሴ ስፔል ሳረግ እሳሳታለሁ ማለት ነው። ረዥም ስለሆነ ገብረ እግዚአብሔር የሚባለውን ሰው አስቡት፣ ምን ያህል እንደሚሰቃይ ስሙን ለሰው ለመንገር፣ አለማየሁን ለመንገር። እኔ ከሀገርህ ወጥተህ ቋንቋ ሲባል አሁንም እንድትረዱ ዳዝሚን ቮካብለሪ ማለት አይደለም። የራስህ ስም ቮካብለሪ ይሆናል፣ ላለመደ ጆሮ ለመንገር። እሺ፣ ይሄ ነው። አንዳንዴ ሱቅ ሄደን ምናምን ለሰዎች ስማችንን ምናምናም በምንናገር ሰዓት ዋትስ ዩር ፋሚሊ ኔም ኦር ዋትስ ላይክ ዩር ሰር ኔም ይልሃል። ኦኬ፣ ያኔ አሁን ሲነግሩ የአያት ስም ማን ነው? የአያት ስም ስትጠየቅ የመጀመሪያ ስምህን ልትናገር ትችላለህ ማለት ነው። ያለመድነውን ነገር ስለሚነግሩ የአያት ስም ቃሉንም ለየት አድርጓት ላይክ ፋሚሊ ኔም ኦር ሰር ኔም ይላሉ ማለት ነው። እና አሁን አብዛኛውን ጊዜ ሚስተር አለማየሁ ብለው ነው የሚጠሩ። አሁን ፍቃዱ ረታ ኢትዮጵያ የተለመደው በብዛት ራሴን ሳስተው ፍቃዱ ረታ ነኝ፣ እዚህ ሀገር ደግሞ ፍቃዱ አለማየሁ ነኝ ማለት ነው። ዘን ሚስተር አለማየሁ ኤቭሪባዲ ዊል ኮል ዩ ዊዝ ዩር ፋሚሊ ኔም ፎርማል ቦታ ላይ ሲሆን እና በብዛት ስትጠየቅም የአያት ስምህን ነው የምትጠየቀው። ዶኩመንት ላይ ራሱ ስትጽፉ እሱን ማድረግ ምናምናም ብትለማመዱ ያስፈልጋል። ኤኒዌይስ ከሾፕ ጋር ተያይዞ ለምሳሌ አንድ ጓደኛ ትዝ ይለኛል፣ ዴንማርክ እያለን ዘይት ለመግዛት ሄዶ እንትን ገዝቶ መጣ። ምንድን ነው አቼቶ ቬኔጋር የተጻፈው በሌላ ቋንቋ ስለሆነ ማለት ነው። ሌላ ጋር ደግሞ እንግሊዝኛ ያልሆነም ነው የሚገጥም እና እንዲህ አይነት ነገሮች ትሳሳታለህ። ወርባሬበር እና ቋንቋ ሲባል እንግሊዝኛ ማለት ብቻም አይደለም፣ እንደምትሄድበት ሀገር ይወሰናል። ጀርመን ብትሄድ ጀርመንኛ ነው እና ኢሚዲየትሊ ከገጠር የመጣ የፈለገ የተማርክ ኢትዮጵያዊ ልትሆን ትችላለህ። እንግሊዝኛ ማይናገሩበት ሀገር ስትሄድ ከገጠር የመጣው ገበሬ እኛ ሀገር በቃ ኮምፕሊትሊ ኢሊትሬት የሆነ ሰው ከተማ ውስጥ ነው የሚሳሳተውን አይነት የምትሳሳተው አንተ ነህ። መሳቂያ ነህ ማለት ነው ባጭሩ፣ ቋንቋውን ስለማታውቁ ወይም በደንብ ከዛ ባህል ስላልመጣ እና ስለዚህ እባካችሁ እባካችሁ ማይንድ ዋት ዩ ድሪም አባውት። ድሪም የምታረጉበትን ነገር ፈጣሪን የምትጠይቁት ነገር እንደው እስቲ ጥንቃቄ አድርጎ አንዳንዴ
ለምን በትክክል ግልጽ ያልሆነልንን ነገር ልንጠይቅ ስለምንችል ማለት ነው። ጸሎታችሁን፣ ምኞታችሁን፣ ህልማችሁን በደንብ አስተውሉበት። ሪሊ ሴሚስትሩ ወደ ትዳር ህይወትም ሲመጣ ወር ምናምን 55% 60% የተጋቡ ሰዎች አመት ሳይሞላ የሚፋቱበት ምክንያት ያለማስተዋል ችግር ብቻ ነው። አውቁ እንጂ ከሁለቱ ማንም ሰይጣን ስለሆኑ አይደለም። ትላንትና በጣም የምትወደው ሰው ዛሬ በጣም የምትጠላበት ምክንያት ያንተ የማስተዋል ችግር ወይ ሰውየው የማስተዋል ችግር ነው እንጂ ሌላ ተፈጥሮ ስለሆናቸው አይደለም። ብዙ የሚያስተውል ትውልድ እየተፈጠረ ሊመስል ይችላል። ነገር ግን የዲቮርስ ቁጥር እየጨመረ ነው ያለው፣ የሚፋቱ ሰዎች ቁጥር እየጨመረ ነው ያለው። ይሄ የሚያስተውል ትውልድ ነው ማለት አትችልም። ገባ? ቴክኖሎጂ አለ፣ እውቀት አለ ምናምን። ነገር ግን ተጋብቶ በአመት የሚፋታው ሰው ቁጥር በየአመቱ እየጨመረ ከሄደ ይሄ ግን የበለጠ አዋቂ እየሆነ ያለ ትውልድ ነው ልትለኝ አትችልም። ለምን? ያለ አንቺ እሞት አለሁ አንቺ ማለት የኔ ህይወት ነሽ ያለውን ነገ ቃሉን የሚቀይር ሰው ስለሆነ ይሄ ደግሞ አዋቂ ነው ማለት አንችልም። ስሜታዊ ነው። በስሜቱ ነው ኢንፍሉዌንስድ ሆኖ እየሄደ ያለው። በማህበራዊ ህይወት ብንገመግመው ዛሬ ያለው ሰው ድሮ ከነበሩ ሰዎች የበለጠ ያውቃል አያውቅም ሳይሆን የስሜት ብልህነቱን ግን አይኳሽን እና እንድትጠነቀቁ ያስፈልጋል። ስለ ትምህርት እድል ስታስቡ ጎን ላይ የትዳር ህይወት አለ። በቃ ስኮላርሺፕ ባሰብሽ ቁጥር የትዳር ህይወትሽን፣ የቤተሰብ ህይወትሽን ጎን ላይ አብረሽ ማሰብ አለብሽ ማለት ነው። እና አይዊሽ እንደዚህ በደንብ በዝርዝር በተለይ ጥገኝነት ስለምትባለው ጉዳይ ከኢትዮጵያ ውጭ ያላችሁ ሰዎች እባካችሁ እስቲ እንደው ደፍራችሁ ለወጣቱ በትክክል ንገሩት። እስቲ አይ ነው አንዳንዶቻችሁ ያው ይገባኛል፣ ለምን ግን ያለፋችሁበት ደግሞ አላችሁ። ምሳሌ የሌሎች ሀገሮች ዜጋ የሆናችሁ አላችሁ። እና ሙሉ በሙሉ እውነቱን አፍረጥረጣችሁ ባትናገሩ እንኳ እንደው ለየት አድርጋችሁ አምስት ተኩሰውብኝ አራቱን አጎንብሼ አንዱን ዘልዬ አመለጥኩኝ አይነት አይረኒክ አድርጋችሁ ልትነግሯቸው ትችላላችሁ ማለት ነው። እና ዶን ሀፍቱ ዝርዝር ሁሉንም ያለፋችሁበትን ባትናገሩ እባካችሁ ለኢትዮጵያ ወጣቶች ከውጭ ሀገር ጥገኝነት የመጠየቅ እድል ያገኛችሁ ሰዎች እባካችሁ ንገሩት ለትውልዱ። ወጣቱ ብዙ መረጃ የለውም፣ የጥገኝነት ሂደቱ ምን እንደሆነ፣ ትራውማው ምን ያህል ከባድ እንደሆነ፣ ምን ያህል ፈተና እንደሚገጥመው አብዛኛው ወጣት ይህን አያውቅ። አይ ነው እንደዛ ሆነን መታየት አንፈልግም። አብዛኞቻችን ስኬታችንን ነው መንገር የምንፈልገው እንጂ ውድቀታችንን ብዙዎቻችን ዊ አር ኖት ቦልድ ኢነፍ፣ አንደፍርም እሷን መንካት አንፈልግም። የተሳሳትናትን ነገር ሰው እንዳያይብን አንፈልግም። ነው የቱ ጋር እንደወደቅን፣ የቱ ጋር እንደተሳሳትንን፣ የቱ ጋር እንደዋሽን መናገር አንፈልግም። ግን አውተንቲክ ሰልፍ የሚባለው ትክክለኛ ማንነትህ የሚባለው ግን ጥሩ ጥሩ ነገሮችን ብቻ የምረጥክ እንድትነግረኝ ሳይሆን እውነቱን አንተን ነው ማየት ያለብኝ። እኔ ከአንተ መማር ካለብኝ ምንድን ነው የሚባለው፣ እየተለቀመ ቆንጆ ቆንጆውን ብቻ አይደለም ልትነግረኝ የሚገባው። አላማህ እኔን ማስተማር ከሆነ ስኬትህን ብቻ ሳይሆን የስህተትህንም ጭምር ንገረኝ። የቱ ጋ ነው የተሳሳትከው? የቱ ጋ ነው የዋሸኸው? የቱ ጋ ነው የውሸት መረጃ ዶክመንት የሆነ መስሪያ ቤት ያስገባው? ይህን ካልነገርከኝ እውነት እየነገርከኝ አይደለም፣ እየዋሻኝ ነው ያለኸው። ነው ጄኒውን አይደለም፣ እውነት ትክክለኛ ነገር አይደለም እየተነገረን ያለው። ታነባላችሁ እዚህ መጽሐፍ ውስጥ። እኔ ብዙ መጽሐፍት አንብቤ ያለው፣ ብዙ ኢትዮጵያውያን የጻፉትን መጽሐፍ አንብቤ ያለው። ግን ኢትዮጵያውያን ከሀገር ቤት ሲወጡ በተለይ ይሄ ፕሮፌሽናል ዳይሌማ፣ ወደ ሀገር ቤት የመመለስ ዳይሌማ የሚለው አላነበብኩም እና አልገጠመኝም። ምናልባት ብዙ መጽሐፍት ዛይሪያ ላይ ተጽፎ ከሆነ በዚህ አጋጣሚ እናየዋለን። ግን ይሄ ደግሞ የራሴ ስቶሪ ነው። ይሄ የራሴ ስቶሪ ስለሆነ የራሴን ኤክስፒሪየንስ ከተለያዩ ሀገሮች ያየሁትን ነው ሼር እያረኩ ያለሁት ማለት ነው። እና እስቲ ያ እንዳልኳችሁ ዚስ ኢዝ ነቲንግ ቱ ዱ ዊዝ ፖለቲክስ። እሺ፣ ይህ ከብሔር በሉት ከፖለቲካ ውር ምናምን ከወቅታዊ ጉዳይ ጋር በተአምር አይገናኝም። ያው የሰው ልጅ ማያገናኘው ነገር የለም። ከብዙ ነገር ጋር ሊያገናኘውም ከሃይማኖት ጋር ሁሉ ሊያገናኙ ትችሉ ይሆናል። ምሳሌ ምንም ሃይማኖት ነገር በቀጥታ የተገናኘ ነገር የለውም። እዚህ ጋር እኔ የራሴን ያለፍኩበትን ያየኋቸውን ነገሮች ነው ያየሁትን
ለምሳሌ በጣም በጣም ከሃይማኖት ጋር የተያያዘ ነገር ልንገራችሁ። የመጨረሻ ትሆናለች እቺ እና አሁንም ይህም ዴንማርክ ከነበርነው ጊዜ ነው የሚያያዘው። ብዙ ሰዎች ተቀይመውኛል በዛ ሰዓት፣ አንዳንዴ ቶሎ ቶሎ ማህበራዊ ሚዲያ ላይ መጽፍ ስለነበረ እንደዛ ብለህ እንድትናገር አይፈለግም። ሰዎች እንደዛ ሰው እንዲያስብም አይፈልጉም። አይ ዶንት ኖ ዋይ የኖርነውን ህይወት የመደበቅ እምላቸው ይህንን ነው። እና ዴንማርክ በነበርን ሰዓት እንግዲህ አብዛኞቹ የኢትዮጵያ ተማሪዎች 13 14 ነን ብያቸዋለሁ። ኮፐንሃገን መጀመሪያ ሄድ ነው እና ቤተክርስቲያን የለም ቤተክርስቲያን የለም እና መገናኘት ያስፈልጋል። መጀመሪያ ዶርም ውስጥ ምናምን ተጀመረ፣ ጸሎት ተጀመረ። እንደዚህ ቀስ በቀስ ደግሞ ሌሎች የሚጠቀሙትን ቤተክርስቲያን እነሱ ተጠቅመው ሲወጡ እኛ መጠቀም ነበረብን ማለት ነው። እና በፈረቃ ነው የምንጠቀመው። እንግዲህ እኔ በክርስትና ህይወት ውስጥ ያደግኩ ሰው ነኝ፣ ምንም እንትን የለኝም። ግን በጣም ኢትዮጵያዊ በሆነ መንገድ ነው አንደርስታንድ ማድረገው እና ቤተክርስቲያን በፈረቃ የመጠቀሙ ጉዳይ ማአት ጥያቄዎች ውስጥ ይጠይቅ ስለነበረ ይህንን ነገር ግን ልክ ኢትዮጵያ እኮ ያለው አባቴ እኮ ይህንን እንደማደርግ አያውቅም፣ እናቴ እንደዛ እንደሚደረግ አታውቅም። የኛ አካባቢ ሰው ቤተክርስቲያን የሌላ ኦፍኮርስ ሁሉም ክርስቲያኖች ናቸው፣ ግን ቤተክርስቲያን የሁለት አይነት የእምነት ተከታዮችን ክርስቲያን አይነቶችን እንደሚያገለግል ግን የኢትዮጵያ እኮ ህዝብ ይህንን አያውቅም። ለምንድን ነው ይህን እንዲረዱ ማናደርገው ሲባል ተውተው እንደዚህ አይነት ነገር አትናገር ፍቃዱ፣ አንተ ደግሞ ያመሃል እንደ ወር ምናምን አብዛኛው ሰው ያለኝ ማለት ነው። እና ወልታም ሜ ሊሆን ይችላል እውነቱን ለመናገር ቢኮዝ አይ ዋዝ ቲንኪንግ ቬሪ ስትሬንጅ። ግን ፕራክቲካሊ ስታስቡት በእውነት ሲሆን ያየሁት ነው ሆኗል። ይሄ የፕሮቴስታንት እምነት ተከታዮች ጠዋት ይጠቀሙታል፣ ከሰዓት ደግሞ እኛ እንጠቀም ነበረ። ወይ ጠዋት እኛ ከተጠቀምን ከሰዓት እነሱ ይጠቀማሉ። ያው በጫማቸው ነው የሚገቡት፣ ወር ባሬ በሮር ምናምናምን እንደፈለገው ነው እንትን የሚደረገው። እና እንግዲህ እዛ አካባቢ በአት የታዘብኩት ነገር አለ። ከኢትዮጵያ ውጭ ስንወጣ ከሌሎች የእምነት ተቋማት ጋር እንዴት ነው ያለን ግንኙነት? ኢትዮጵያ ውስጥ ያለን ሌላ ነው፣ ከሌላ ወደ ኢትዮጵያ ውጭ ስንወጣ ግን የተለየ መቻቻል ምናምን የምናሳየው ነገር ኢትዮጵያውያን፣ ቆይ እንዴት ነው ይሄ ነገር የሚል ስለ እውነት እግዚአብሔር ምስክሬ ነው። እውነቴን ነው የምላችሁ። ምንም የፖለቲካ ሞቲቭ ኖሮኝ አይደለም፣ ሃይማኖት የመቀየር ሞቲቭ ኖሮኝ አይደለም። ውስጥ የሚመጣ ጥያቄ ስላለ ስለሚጋጭ በፊት ከማውቀው ጋር ስለሚጋጭ እስቲ አስረዱኝ ምናምን እያልኩ ጠይቅ ነበረ። እና ለእንደዛ አይነት ስቶሪ አይደለም ለእኛ ማህበረሰብ የሚነገረው፣ ውጭ ሀገር ያለው ሰው። ለዚህ ነው የምላችሁ እኮ የምንኖራት ስቶሪ ሳትሸራረፍ ለህዝቡ ብትነገር ምን አለበት? አገር ቤት ሰው ስለሚያጣላ ነው? ወጣቱን የበለጠ ስለሚያሳስት ነው ብንነግራቸው? ውጭ ስንሄድ እንዲህ አይነት ኑሮ ነው የምንኖረው፣ እንዲህ አይነት ነው የእምነት ኤክስፒሪየንሳችን፣ እንዲህ አይነት ነው ጥገኝነት ሲባል ነገሩ ይሄ ነው፣ የትዳር ህይወት ይሄ ይሄን አይነት አለው፣ ስራችን እንደዚህ አይነት ነው ብለን ብንናገር ይንቁናል ብለን ልናስብ እንችላለን። ኦፍኮርስ ስማችንን በጣም አግዝፈን ላይ ቆልለነው ስላለን ስራውን የሚሰራውን ስራ እንኳን መናገር አይፈልግም። የውጭ ሀገር ስራ አይነገርም ምናምን ሁሉ ሲባል ሰማለሁ። ለምን ይሄን ይሰራሉ ብሎ ሰው እንዲያስበን ስለማንፈልግ፣ ሌላ የተሻለ ስራ ይሰራሉ ብለን እንዲያስቡ ስለምንፈልግ፣ ወይ ደግሞ የውጭ ሀገሩ ህይወት ከለርፉል ሆኖ ስለተሳለ ሊሆን ይችላል። እኔ ጄኒውን ነኝ ለኢትዮጵያ ወጣቶች ስናገር፣ ስለ እውነቴን ነው የምላችሁ። በምችላት አቅም እውነቱን የሚሰማኝን ለመናገር ያው ከግለሰብ ከቡድን ጋር የተያያዙ ሳይሆን የኢንዲቪዥዋል ነገሮች ስለምናገር ማለት ነው። እና እኔን የማዳመጥ እድል ያገኛችሁ በዚህ አይነት እንድትሰቡኝ ነው ፈልገው። ከቤት ውጭ ያለው ሌላ ዓለም ላይ ያለው አኗኗር አንዳንዴ በዚህ አይነት በጣም መንፈሳዊ ሰው ከሆንክ የሚያስደነግጥ ነገር የመንፈሳዊ ነገር ልታይ ትችላለህ። በመንፈሳዊ ተቋማት ውስጥ የሚደረግ ዋው፣ ይህንን ማድረግ እንችል ነበር እንዴ? ይሄ የሚደረግ ከሆነ ግን ቆይ ኢትዮጵያ ለምን እንደዛ አልሆነም የሚል ነገር ሁሉ ልታስብ ትችላለህ ማለት ነው። እሺ። እና ይህንን ማሰብ ከአሁኑ ይህንን ማስተዋል ይጠቅማቸዋል። ስለ እውነት እኔ ምንም ሌላ ኢንቴንሽን ኖሮኝ አይደለም እዚህ ጋር ይህንን የነገርኳቸው። ጄኒውን ሀሳቤን ነው የነገርኩት። ሄሎ ሳራ፣ አንድ ሰው ገብቶ ይታየኛል ቲክቶክ ላይ። ሳራ ሀሳብ ልቀበል። ጤና ስትልኝ። አቤት፣ ምን ልታዘዝ ወዳጄ?
ይሄ አፈወርቅ እንዴት ነህ? የኢትዮጵያ አጠቃላይ ዓላማውን ለመረዳት ነው። ኦ ቴንክ ዩ፣ በጣም እግዚአብሔር አመሰግናለሁ፣ ይመስገን። አመሰግናለሁ ወንድሜ። አሁን ጭራሽ አንዲት ኤአይ ስንትን ቪዲዮም ሁሉ አድርጌ እዛ እንትን ላይ የኛ ዩቲዩብ ላይ ማድረግ ነበረ። ኢትዮጵያ የሆነ በጎ አድራጎት ነው የምንሰራው። የዩኒቨርሲቲ ተመራቂዎች ከዩኒቨርሲቲ እንደወጡ ስራ እንዲያገኙ፣ ትምህርት እድል ሀገር ውስጥ ሀገር ውጭ እንዲያገኙ፣ የራሳቸውን ቢዝነስ እንዲፈጥሩ አጫጭር ስልጠናዎች እና በጎ አድራጎት እንደዚህ አይነት ፕሮፌሽናል ፎረሞችም አሉ እና በጎ አድራጎት ነው። ለሰርቪሶቻችን አናስከፍልም። ባለህበት ቦታ ሁሉ ሆነ ከእኛ ጋር መስራት ትችላለህ። መልካም። ሜይን ኦፊሱን የት ማግኘት ይችላል? የት ነው ያለው አንተ? አሁን ጅማ። ኦኬ፣ ጅማ ነው ያለው። የጅማ ቲም አላ ቴሌግራም ላይ አይ ቲንክ ደበላ ካለ እዚህ ቤት ደበላ እና አማራ አሉ። የጅማ ቲም ስላሉ እነሱ ጋር ጆይን ማድረግ ትችላለህ። አንድ ጥያቄ ግልጽ እንዲያደርጉኝ ጠይቀኝ። እሺ እና አሁን ለጊዜው የጅማን አሜሪካን ኮርነር እንትን መንበር ነኝ። ኦኬ አቤት። ጎ አሄድ፣ እየሰማው ነው። እሺ ስለዚህ ኖርማሊ ይሄ ኮርነር አስ ቮለንተሪ ለስድስት ወር እንደምንሰራ ቃንቅልተን ኢንተርቪው አልፈን ኦልሬዲ እየሰራ ነው በነፃ። ያም ሆኖ ወደ አሜሪካ ሀገር ለመውጣት ምን ያህል ጋራንቲ ይኖራል? እስቲ በድጋሚ ንገረኝ እስቲ፣ ግልጽ አድርገው ጥያቄህን። አሁን የጅማን አሜሪካን የጅማን አሜሪካን ኮርነር አውቀዋለሁ፣ ከእነሱ ጋርም የተወሰነ እንሰራለን። ስለዚህ እኔ አሁን ቀጥታ ወደ አሜሪካን ሀገር በስኮላርሺፕ ሳይሆን በስፖንሰርሺፕ ሳይሆን በአሲስታንትሺፕም ስራ አግኝቼ እየሰራሁ በመማር አለዚያ ዝም ብዬ ሌበር ፎርስ ለመውጣት። እሺ ስለዚህ አሁን የኢትዮጵያ መንግስት ስኮላር ያወራል እና ወደዛ ለመውጣት ነው። ስለዚህ ይኸውልህ አሜሪካን ኮርነር ወንድሜ ምን መሰለህ፣ አንድ ለአንተም ለሌሎችም በጣም ግልጽ ላድርግ። የትምህርት እድል ኢትዮጵያም ይሁን ሌላ ሀገር ሄደህ ለመማር ማለት ነው የሚያስፈልገውን በጣም መሰረታዊ ነገር ልንገርህ። አንደኛ የተማርከው ትምህርት ዶክመንት፣ ኮስት ሼሪንግ ከፍለሃል? ኮስት ሼሪንግ መክፈል አለብህ። ኦሪጂናል ዲግሪ መቀበል አለብህ። ስቱደንት ኮፒ መያዝ አለብህ። ሁለተኛ ነገር ሪኮመንዴሽን ሌተር ድጋፍ ደብዳቤ የሚጽፉልህ ሰዎች መለየት አለብህ። እሺ፣ ቀድማ አትቀበል፣ ሪኮመንዴሽኑን ቀድማ አትቀበል። ለእነሱ በሊንክ ስለሚላክ ሀገር ውስጥ የምትማር ከሆነ ሰሚት ታደርገዋለህ። ግን ለምሳሌ ሐዋሳ ዩኒቨርሲቲ መማር ከፈለግ ለሐዋሳ ዩኒቨርሲቲ ተብሎ የተጻፈ ሪኮመንዴሽን ሌተር ነው መሆን ያለበት። እሺ፣ በሶስተኛ ደረጃ ስራ ልምድህን፣ አራተኛ አጫጭር ስልጠናዎች፣ አምስተኛ የሙያ ማህበራት፣ በጎ አድራጎት ስራ፣ እንደዚህ ኮንፈረንሶች ላይ መሳተፍ ምናምን፣ በአራተኛ የቋንቋ ፈተና የእንግሊዘኛ። እሺ፣ እነኚህ መሰረታዊ ነገሮች ናቸው፣ ማይቀሩ ናቸው። የእንግሊዘኛ ቋንቋውን ደግሞ በእንግሊዘኛ መማርህን የሚያሳይ ከሬጅስትራር ትወስዳለህ። እሺ፣ እና ለውጤት ይታያል ብቻ ማስተርስ ነው ፒኤችዲ ነው መማር የፈለግከው? ማስተርስ ማስተርስ። ያ ውጤት ከሶስት በላይ ካለ መሞከር ትችላለህ። እና ሌላው ደግሞ አደራ አደራ፣ ብዙ ሞክር፣ ብዙ ቦታ ሞክር ማለት ነው። ለምሳሌ አብዛኛው ወጣት የሚሳሳቱ ትልንገር፣ እኔ መማር የምፈልገው ካናዳ ነው ይላል አንድ ወንድም። ምናልባት ጀርመንን ቢሞክር እኮ ያገኛል፣ ገባ? ስዊድንም ያገኛል፣ እንግሊዝም ሊያገኝ ይችላል፣ አውስትራሊያ ሊያገኝ ይችላል። ለምንድን ነው አንድ ቦታ ላይ ብቻ የምታስበው? እዛ ዘመድ ስላለህ ነው? ዘመድ ቢኖርህ እንኳ ተረዳኸኝ አይደል? አሜሪካ ብለህ ስትዘጋጅ አሜሪካ ብቻ አይደለም ሌላ ሀገርም ተዘጋጅ እያልኩ ነው። ሌላ በአጭሩ ደግሞ እስካሁን ስኮላርሺፕን የሚመለከት ዋና ዋና ስልጠናዎችን በአንድ ዶክመንታሪ አሁን እኔ ነግሬህ አልጨርስም፣ በጣም ብዙ ጉዳይ ስላለው ማለት ሰፍ ትልቅ ጥያቄ ነው የጠየቅከው። እሺ እና አሜሪካ ኮርነር ላይ መሄድ ሪኮመንዴሽን ይጽፉላል። እነሱ ስኮላርሽፕ አይሰጡም። እሺ አሜሪካ ኮርነር ጋር በጎ አድራጎት ሰርተ ምናምን ልምድ የምታገኝበት ቦታ ነው እንጂ እንትን አይደለም። እስከ ማውቀው ድረስ እድሎች ይሰጧቸዋል።
አሜሪካ ኮርነር ላይ አክቲቭ የሆኑት እዛ ስለተስተት አሜሪካ ሀገር ስላሉ መረጃዎች ብዙ ነገሮች በቀላሉ ማግኘት ትችላለህ። ኢንተርኔት አክሰስ እነሱ ጋር አለ፣ ኮምፒውተር እነሱ ጋር መጠቀም ትችላለህ። ብዙ ሪፈረንሶች የአሜሪካ ዩኒቨርሲቲዎችን ምናምን እነሱ ጋይድ ሊያደርጉ ይችላሉ። ግን እነሱ ራሳቸው አይደሉ ስኮላርሺፕ የሚሰጡት፣ መረጃ ነው የምታገኘው። ከአሜሪካ ኮርነር ስትሄድ ለምሳሌ ኢንተርኔት ከሌለ ኢንተርኔት ከነሱ ጋር መጠቀም ትችላለህ በነፃ። ኮምፒውተር አላቸው። እንደገና አሜሪካ ሀገር ስላሉ እድሎች ያውቃሉ። አባ ግን አሜሪካን ብቻ አይደለም ማሰብ ያለብህ ነው የምልህ እኔ። አንደኛ ሀገር ውስጥ መማር ያለብህን እንዳታባክን እድልህን ተማር፣ እዛው ይጠቅማል። ማስተርስ ሀገር ቤት ብትማር ለሌላ ማስተርስ ውጭ መሄድ ትችላለህ፣ ወይ ለፒኤችዲ ወደ ውጭ መሄድ ትችላለህ። ገባ? ትምህርት ላይ በቆየህ ቁጥር ሌላውን ትምህርት የማግኘት እድል እየጨመረ ይሄዳል። እና ለእንትኑ ትንሽ የግንዛቤ ክፍተት ስላየው ነው። እዛ አሜሪካ ኮርነር ላይ ስትሄድ ምን ሰርቪስ እንደሚሰጡ በደንብ መረዳት አለብህ። ስኮለርሺፕ አይሰጡም እነሱ። እዛ የተለየ አሜሪካ የመሄድ እድል አይደለም የሚሰጡት እነሱ፣ ግን መረጃ ይሰጡሃል። በተለይ አሁን ምንድን ነው የማውቀው፣ አብዛኛውን ጊዜ ያ ማዕከል የተከፈተበት ወጣቱ ኮምፒውተር አቶ ኢንተርኔት አቶ መረጃ አቶ እንዳይቸገር ቀረብ ብሎ ስለ አሜሪካ ለህዝቡ ለመንገር እና ይሄው ቴሌግራም ላይ አስቀምጬላለሁ። እኛ ቪዲዮዎች ማየት ትችላለህ። ያ እና ባለህበት ቦታ ከኢትዮጵያ ወጣቶች ጋር በደንብ አብረህ እንትን መንቀሳቀስ ነው ያለብህ ማለት ነው። እሺ፣ ቴንክ ዩ። እና መጽሐፍ የተጻፈላችሁ ነው፣ በሰፊው ታነባላችሁ። አሁን ዛሬ የመጣሁት ስለ እሱ ጉዳይ ልነግራችሁ ነው እና ላይ ከፊል ፍሪ እንትን ለማድረግ እና ሌላ ጥያቄ ያለው አለ? እስካሁን በተናገርኩት ነገር ትችላለ? አዎ፣ ጠይቁኝ ጠይቁኝ ጠይቀኛው። በመጀመሪያ ስለ ቅንነት በጣም እናመሰግናለን። ማለት ቴንክ ዩ ወዳጄ። እንደዚህ እንዳንተወርዶ ምናምን የሚያሳየን የለን። በጣም እግዚአብሔር ስጠን ፍቃድ ወንድማችን። እና እኔ ልጠይቅ የፈለግኩት ባለፉት በጉግል ፎርም ተመዝግበናል አይደል? የሜንተርሺፑ ውስጥ ግራጁዌሽን ሜንተርሺፕ እና እኔ ሜንተር ለሜንተርሺፕ አልደረስኩም። ሜንት ነኝን ማለት ሰው ሜንተር ሊያደርገኝ ነው የፈለግኩት። እና በምታዘጋጅልን መጽሐፍ ሜንተርሽፖችን ትገልጽልናለ ወይስ? ኖ ኖ፣ መጽሐፉ ሜንተርሺፕ አሁን መጽሐፉ እሱ ሜንተርሺፑ ከመጽሐፉ ጋር አይገናኝም። እሺ፣ መጽሐፉ ሰፋ ያለ ነገር በተለያዩ ውይይቶቻችን ላይ ያልዳሰስናቸውን ምናምን ማካተትበት ብዙ ርቀት ሄጄ ነገሮችን ዲስከስ ማድረግበት። ሜንተርሺፕን በተመለከተ ደግሞ ባለፈው ምናልባት ስብሰባ ነበረን አልነበርክም ይሆናል። ሰው አሳይን አድርገናል። አሁን ያለንበት ደረጃ በአራት ቡድኖች ሀገር ውስጥ የሚማሩ እንግሊዘኛ የሚናገሩ ሀገሮች ላይ አውሮፓና ኤዥያ ብለን አራት ግሩፕ ፎርም አድርገናል። እነኚህ አራቱን ግሩፕ ፎርም ያደረግነው ላይ ያሉት ወጣቶች እናንተንና ሜንተሮችን በአንድ ገጽ እያገናኙ እንግዳ አድርገው እየጋበዟቸው መጀመሪያ በገለጻ ይጀምራል። ትውውቅ ማለት ነው። ለምሳሌ እኔ ስለ አሜሪካ ከሆነ ሜንተር ማድረገው ይህንን የሚያስተባብሩ ልጆች ይጋብዙኝና ከኔ ጋር ተነጋግረው ቀጠሮ ይዘን ዙም ላይ መጥቼ ስለ አሜሪካ ሀገር ገለጻ ሰጣችሁና ከዛ በኋላ በሳምንት ምን ያህል ሰዓት ማገዝ እችላለሁ ምናምን የሚለውን በግልጽ እነግራችኋለሁ። እና የኔ ጊዜ ካለኝ ጊዜ ካላቸው ሜንተሮቹ ይቀበሏቸዋል ማለት ነው። ጊዜ ከሌላቸው ግን በወር በ15 ቀን አንዴ እየመጡ በግሩፕ ነው ፕሬዘንቴሽን የሚያደርጉላቸው። ለምን ለአሁን ሳየው የሰው ኃይል ብዙ መረጃ ያለው የሰው ኃይል የለኝም። አብዛኛው ሰው ማገዝ ይፈልጋል፣ ግን ወጣቱ የሚፈልገውን ያህል ዝግጁ አሉ ይፈልጋሉ፣ ግን ወጣቱ ብዙ ነው ይፈልግ። ለምሳሌ አሁን እኔ ዛሬ እዚህ መጥቼ የነገርኳችሁ ያህል በጣም ብዙ ተናገረ ልትሉ ትችላላችሁ፣ ግን የሆነን ሰው ማገዝ ካለብኝ እቺን ያህል አትበቃም። በደንብ ወጣቱ የጻፈውን ጽሁፍ ማንበብ ይፈልጋል፣
ጽሁፉ ላይ አስተያየት መስጠት አለብኝ፣ አንዳንድ ነገሮች ላይ በደንብ በጥልቀት ማየት አለብን ማለት ነው። አጠቃላይ ግን እዛ ድረስ ከመሄዳችን በፊት መጀመሪያ የግሩፕ ሜንተርሺፕ ቴክኒክ ነው የምንጠቀመው እና ከኔ የሚመጡ ኢሜይሎች ማየታችሁን እርግጠኛ ሁኑ። ኢሜይሎች እየላኩ ነው። በዛ ኢሜይል አሁን በዚህ ሳምንት ከዛሬ እስከ አርብ ባለው ጊዜ ውስጥ አንድ ቀን ትሰባሰባላችሁ። ሜንቲ ኤንድ ሜንተር ኤቭሪባዲ ማለት ነው። ሜንተር በቀጠሮ ነው የሚመጡት፣ ስልጠና ውስጥ ያሉ ግን ሁሉ መምጣት አለባቸው። እስካሁን እያየሁ ያለሁት ምንድን ነው፣ ስልጠና ላይ ያሉ ወጣቶች ስንፈልጋቸው አይገኙም እና ያ ደግሞ እንትን ሊያስብላችሁ ይችላል፣ ዲስኳሊፋይድ ልትሆኑ ትችላላችሁ። ሁለት ሶስት ፕሮግራም ሚስ ካረጋችሁ ግን ትሰረዛላችሁ ከዝግጅት ውስጥ ማለት ነው። ለምን ቀጠሮ ላይ ካልተገኛቸው ተረጠረ በኢሜይል ቼክ ታደርጋላችሁ። ሌላ ጥያቄ ሀሳብ አስተያየት አለ? ያ እና ኃይሌ አንተ ባለትዳር ነህ? አይደለሁ። እኔ አሁን የምሰራው አዲስ አበባ ውስጥ ነው። አንድ አመት ነው ገና ከተመረኩት። ኦኬ። ልጅቷ አለች? ኖ ባለትዳር አይደለም። አልጀመርክም መጠየቅ ምናምን አየት አየት ማድረግ? አሁን የሚቀጥለው አመት ስኮላርሽፕ ብታገኝ ምን ታደርጋለህ? ልጅቷን ማየት አትፈልግም? አሁን እድሉ እንዳያመልጥ ብዬ ትውውቅ ብቻ እኮ ነው መጋባት ሳይሆን እንደ ስሟን እንኳን ማወቅ አይ ነው። የአብዛኛው ወጣት ሀሳብ እንደዛ ነው። መጀመሪያ ትምህርቱን ላግኝና የእሷ ጉዳዩ የእሱ ጉዳይ ይደርሳል፣ እሱን ቀስ ብዬ አገኘዋለሁ የሚል ጉዳይ ነው። ከአሁኑ ማንበብ ማሰብ ግን አይጎዳም። እሺ፣ ከአሁኑ ማሰብ አይጎዳም። እሺ፣ ዋናው ዝም ብለህ ትልቅ እንዳትል እንጂ ከአሁኑ ማሰብ ምናምን መተዋወቅ ጉዳት የለው። ለምን በኋላ ከሀገር ከወጣህ በኋላ መተዋወቅ አትችልም እና ከአሁኑ እንድታስብበት ብዬ ነው። እስቲ አሁን ቴሌግራም ላይ ያላችሁት ቴሌግራም ግሩፕ ላይ ብዙ ጊዜ እንደማደርገው ለምሳሌ ያ ሜሪድ፣ እኔ ያው ባለትዳር ነኝ ሜሪድ አልኩኝ። እስቲ ሜሪድ ኦር ሲንግል ብላችሁ ጻፉ። እንደው እንዳውቅ ስንት ሰው ነው ባለትዳር፣ ስንት ሰው ነው ሲንግል የሆነው የሚለውን ቲክቶክ ላይ ያላችሁትን መጻፍ ትችላላችሁ። ቴሌግራም ላይ ያላችሁት እስቲ ቻት ቦክሱ ላይ ኦኬ። አረጋዊ ሲንግል፣ በጣም አሪፍ። ስለዚህ አረጋዊም ሰው ፍለጋ ላይ ነው ያለው ማለት ነው። እሺ፣ ተው ሲንግል፣ ኃይሌ ሲንግል፣ ሙልጌታ ኢዝ ሜሪድ። ተመስገን ተሜ። አንተምስ ባለፈው ያገባ መስሎኝ ተሜ፣ ምለካ አላገባ እየፈለግን ነው ብሏል። ባባይ ሲንግል ዳብል አቡኪ ኢዝ ዳብል። ዳብል ማለት ኢዝ ሜሪድ ብዬ ነው የሚይዘው። ዳብል ብለህ የጻፍከው እና ናሆም ኢዝ ሲንግል። ኦኬ፣ ፈቃዱ ኢዝ ሲንግል። በጣም ብዙ ሲንግል ነው ያለው እንዳለ ኢትዮጵያ ውስጥ። ቬሎ በቃ የኢትዮጵያ ከአሁን በኋላ ያገባችሁ እኮ ቬሎ ላይ የኢትዮጵያ የሚል ታጽፋላችሁ። ምክንያቱም አሁን እዚህ ቤት ውስጥ ምናምን ገርል ፍሬንድ ልታገኙ ስለምትችሉ ቦይ ፍሬንድ ስላለ ሴቶች በቃ ይሄ ሁሉ ምርጫ አለላችሁ። ኦኬ፣ አብዱኬ ኢዝ ኦልሶ ሲንግል። ቨሪ ጉድ። እንግዲህ እኔ ዛሬ አሁን መጽሐፉን እየጻፍኩ ስለሆነ እሱኑ ትንሽ ስለ መጽሐፉ እንደው ትንሽዬ ኮንተንቱ ምን እንደሆነ ልንገራችሁ ብዬ ነው እና አይዊሽ በአማርኛም ጽፎ ደስ ይለኝ ነበረ ግን ላይክ አሁን የኢትዮጵያ ግሎባል ኦዲየንስም ስላለው እንደ ሪፖርትም ነገርም ነው የሚጻፈው እና ብዙ ሰዎች ይሄ ስራ ምን እንደሆነ ለምን ዓላማ እንደሚሰራ ከየት እንደሚጀምር ኮምፕሊት የሆነ ፒክቸር እንዲኖራቸው ፈልጌ ነው እና ነግሬያቸዋለሁ። በቅርብ ጊዜ አንድ መጽሐፍ አንብቤ ነበረ። መጽሐፉ ስለ አንድ ድመት ነው የተጻፈው እና እንግሊዝ ሀገር የሚኖር ሰው ስለ ቦብ ስለሚባል ድመት ጽፎ ከዛ እኔ ራሴን አየሁና ወይኔ ፍቃዱ
ሰው ለድመት ስለ ድመት መጽሐፍ ይጽፋል እኔ ስለ ራሴ መጽሐፍ ያቅተኛል ብዬ ራሴን ታዘብኩ ማለት። ምናልባት ሌሎቻችሁም እንደዚህ ራሳችሁ ልትታዘቡ ትችላላችሁ። ሌሎች ሰዎች ስለ ድመት ስለ ውሻ ምናምን መጽሐፍ ጀምረዋል፣ ጽፈው ያሳትማሉ ማለት። እኔ ግን ስለ እናቴና ስለ አባቴ አልጻፍኩም። ስለ እኔ ስለተማርኩበት ሃይስኩል አልጻፍኩም። ስለ እኔ አንደኛ ደረጃ ትምህርት ቤት አልጻፍኩም ማለት ነው። ስለ ዩኒቨርሲቲ አልጻፍኩም። እና ምን ያህል ሌላ ዓለም ቀድሞ እኔን እየሄደ እንዳለ ማለት ነው። እሱም ጊዜ አለው፣ እኔም ጊዜ አለኝ። እሱ ኮምፒውተር አለው፣ እኔም አለኝ። እኔም ፊደል ቆጥሬ ያለው፣ እሱም ፊደል ቆጥሯል። እና እሱ ስለ ድመት ሲጽፍ እኔ ለምንድን ነው ስለ ራሴ መጻፍ ያቃተኝ? ስላላሰብኩበት፣ ስላልተዘጋጀው ብቻ። እናንተም መጻፍ ትችላላችሁ። ለመጻፍ ደግሞ አንዱ እንደ ልምድ እንዲጠቅማችሁ የምፈልገው ምንድን ነው፣ በሳምንት ዝም ብላችሁ አንድ ገጽ ጻፉ። አንድ ፎልደር ነገር ክፈቱና ኮምፒውተራችሁ ላይ ወይ በኢሜይል እየጻፋችሁ ለራሳችሁ ኢሜይል መላክ ትችላላችሁ። ወረቀት ላይ አትጻፉ፣ ወረቀት ይጸፋል፣ ዴይሪ ይጠፋል። ከዚህ ፊት ዩኒቨርሲቲ እያለሁ የጻፍኩት ጠፍቶብኛል፣ ግን እየጻፋችሁ በኢሜይላችሁ አታች ማድረግ ኮምፒውተሩን ቢጠፋ ኢሜይላችሁ ላይ ስለምታገኙት ማለት ነው። እና እውነት ስለ እናታችሁ ስለ አባታችሁ ስለ አያታችሁ የሚጻፍ ነገር ጠፍቶ ነው? ስለተወለዳችሁበት ከተማ ስለተወለዳችሁበት መንደር የሚጻፍ ነገር ጠፍቶ ነው? ስለነኛ አርሶ አደሮች ስለነኛ እዛ አካባቢ ስለሚኖሩ እናቶች አባቶች ታሪካቸውን ማን ይጻፍ? እኔና እናንተ ካልጻፍን ማለት ነው። ለምንድን ነው የፈዘዝ ነው? እኛ ለምንድን ነው ኢትዮጵያውያን ብዙ መጽሐፍ ማንጽፈው? ለገበያ አትጻፉ። ምን አለ ሶፍት ኮፒ ጽፋችሁ ፒዲኤፍ ላይ ቀይራችሁ ኢንተርኔት ላይ ብታስቀምጡት። ዛሬ ሳይሆን የዛሬ 50 ዓመት የዛሬ 60 ዓመት ትውልድ ይህንን መጽሐፍ ፈልጎ ያነበዋል። ባያዝድ ሳትሆኑ በተቻለ መጠን የእናንተ ምጽፉት መጽሐፍ ሰዎችን የሚያነቃቃ ለስራ ልትጋት የሚያዘጋጅ መረጃ የሚሰጥ ነው እንጂ ለሌላ ነገር የሚጋብስ ሳይሆን ሰዎችን የማያናድድ እና ትውልድ የሚማርበት ነገር ለማድረግ ሞክሩ። እመኑኝ፣ የኔና የእናንተ እናትና አባት የኛ አያቶች የኔ የአንቺ እናት የአንቺ አባት የአንቺ አያቶች ከአንቺ መጽሐፍ ይገባቸዋል፣ ዲዘርቭ ያደርጋሉ። አንቺ ካልጻፍሽ ማን ነው የሚጽፈው የነሱን ታሪክ? ንጉስ መሆን አለባቸው? የግድ ንግስት መሆን አለባት ታሪኳ እንዲጻፍላት የአንቺ አያት? ሲ አንቺ ነሽ ኃላፊነት ያለብሽ እዛ ትውልድ ውስጥ ከዛ ቤተሰብ እንደተማረች አንድ ኢትዮጵያዊት የቤተሰብሽን ታሪክ ጽፈሽ ለትውልድ ማስተላለፍ፣ ልጆችሽ ነገ ያንን መጽሐፍ እንዲያነቡ የማድረግ የአንቺ ኃላፊነት ነው። ምክንያቱም ፊደል ቆጥረሻል፣ ቴክኖሎጂ አለ እጅሽ ላይ። እሺ፣ የእያንዳንዳችን ቤተሰብ የእያንዳንዳችን ማህበረሰብ ብዙ የሚጻፍለት ታሪክ አለ። የራሳችሁ ህይወት፣ እናንተ የኖራችሁትን ህይወት ጽፋችሁ ብታስቀምጡት ትውልድ ከእናንተ ነገ ይማራል። ስትጽፉ ታዲያ ሰዎችን በሚያስተምር መልክ ጻፉት። ድራማ ማድረግ አይጠበቅባችሁ። በጣም ልብ አንጠልጣይ ሰዎችን ቁጭ አድርጎ የሚያሳድር መሆን የለበትም። አሉ እንደዛ የሚጽፉ ጸሐፊዎች፣ ፊክሽን የሚጽፉ ሰስፔንስ ምናምን ድራማ ሙቪ ላይ እንደምታዩት በቃ ሰው ከሳምንት ሳምንት ደረሰ አልደረሰ ብሎ የሚጠብቀው ቴሌቪዥን ድራማ የለም። እውነት ሆኖ ነው ያ አይደለም። የሰዎችን ስሜት ሀሳቡ፣ ናሬሽኑ እዛ ውስጥ ያለው ነገር እንደዛ ስለተጻፈ ነው። አንዳንድ ደግሞ ያን ያህል ልብ ባይሰቅልም እውነት ያለው ነገር ደግሞ አለ። እኔ አሁን ሁል ጊዜ እንደምናገረው የእኔ መጽሐፍ በዋናነት የእኔ ኢንስፓይሬሽን፣ ማንም ባያነበው ማንንም ኢምፕረስ ቢያደርግ አይ ዶንት ኬር። እኔ ግን ስቶሪዬ ሀሳቤ ተጽፎ ለትውልድ እንዲተላለፍ ፈልጋለሁ። ላሲት እንደዛ እንድታስቡ ነው ፈልገው። ጎበዝ ከሆናችሁ ደግሞ በደንብ ስታደርጉ ምናልባት ነገ ስትታወቁ የእናንተን መጽሐፍ ሰው ፈልገው ያነበዋል። ድሮ ምን ነበረ የሚያስበው ብሎ ማለት እና በጣም ፐርፌክት ነገር ላጽፉ ትችላላችሁ፣ ግን የእናንተ ስቶሪ መጻፍ አለበት። ምናልባት እንደው ከዚህ በፊትም በፐርሰናል ዴቨሎፕመንት ትሬኒንጋችን ላይ ምናምን ይህንን ነገር ጠይቅ ነበር። እንደው እስቲ ለማጻፍ ይሄ ዛሬ ከነገርኳችሁ ስቶሪ በመነሳት ዛሬ አጭሩ ካወራ ናቸው አንዳንድ ነገሮች አጀስትመንት ማድረግ ትጀምራላችሁ እና አትሊስት ጽሁፍ ለመጻፍ እንደው ማሰብ መጀመር ቢቻል መጻፍ መጀመር የእናት የአባት የአያቶቻችሁን ለመጻፍ የስ ብላችሁ ብትጽፉ አሪው ሬዲ። ለምሳሌ አሪው ሬዲ አሁን ለመጻፍ እኔ እውነት መጽሐፍ እናንተ እየጻፋችሁ ካሳያችሁኝ የኔም መጽሐፍ ደግሞ ያለ ክፍያ በነፃ ሰጣችኋለሁ ማለት እና የራሳችሁን የቤተሰባችሁን ያልኩት ተወቁ። ስለ ቤተክርስቲያናችሁ ሊሆን ይችላል ካስፈለገ ታሪኩን ምናምን እንደዚህ
ብዙ አይነት ፋሽኔት የሚያረጋችሁ ልባችሁ ውስጥ ደስ የሚላችሁ ነገር ማለት ቴንክ ዩ ቴንክ ዩ ኃይሌ ኃይሌ እጽፋለሁ የቤተሰቤን የአያቴን የእናቴን የዘመዶቼን ስቶሪ የመጻፍ እኔ ኃላፊነት አለብኝ የራሴን ታሪክ ጨምሬበት ዶክመንት አረጋለሁ ኢት ካን ቢ ጀስት 20 ፔጅስ በነገራችን ላይ መጻፍ ሲባል የግድ 300 400 ገጽ ማለት አይደለም በፎቶ መልክ ኮምፓይል የተደረገም ሊሆን ይችላል በየአልበሙ ላይ እኮ ይኖራሉ አሁን አይታችሁ ከሆነ አንዳንድ ቤተሰብ ኢንክሉዲንግ ማይሰልፍ አብዛኞቹ የኛ ቤተሰብ ስቶሪ በየፎቶ አልበም ምናምን አንስታችሁ ብታዩት እኮ አለ ግን ያ አልበም ሲጠፋ ስቶሪው ይጠፋ ታጭ አሁን ዋናው ምንድነው ዶክመንት ለትውልድ እንዲተላለፍ አድርጎ ዶክመንት ማድረግ ነው አርካይቭ መስራት ነው ነገር የቤተሰባችሁ ፋሚሊ አርካይቭ ላይብረሪ ዶክመንት የማድረግ ጉዳይ ስለዚህ ጻፉ አደራ አደራ በሳምንት ሁለት ገጽ ጻፉ በሳምንት ሁለት ገጽ ከጻፋችሁ በአመቱ መጨረሻ ሳታውቁት 100 ፔጅ ጻፋችኋል አንዳንድ እኔ ይሄንን ከራሴ ጽሁፍ ነው ያየሁት 319 ፔጅ በአማርኛ የጻፍኩበት ምክንያት ጎበዝ ሆኜ አይደለም ያን ያህል ታታሪ ሰው ሆኜ አይደለም ቁጭ ስል ግን ድሮ እናቴ ፋሲካ ምሽት ትዝ ይለኛል የፋሲካ ዶሮ እየሰራች ቁጭ ስንል አጠገቧ በቃ የምትነግረኝ የነበረው ስቶሪዎች በቃ እንዴት ብዬ ልንገራችሁ እሱን መጻፍ ስጀምር እንቅልፍ አይመጣም በጣም ነው የምበረታታው ብዙ ነገር ትነግረኝ ነበረ ለምሳሌ እንዴት ነው የተጋባችሁት ከፋዘር ጋር ብዬ ስላት በጥልፊያ ነው ፋዘር ማዘርም በጥልፊያ ነው ያገቧት እና እሷ ያንን ስቶሪ መናገር ስትጀምር ማለት ነው እንቅልፌ ነው የሚጠፋው ደን አሁንም ስቶሪውን ስጽፈው እንደዛ ነው የሚሰማኝ ማለት ነው ለምን ነገ የሚመጡ ልጆች የኔ ልጆች የነሱ ልጆች ከኔ እናት ስቶሪ መማር አለባቸው እኔ የተወለድኩት በእንደዛ አይነት ፋሚሊ ነው የተወለድኩት እኔ አሁን እንደምታዩት ቬሎ ተደርጎ ምናምን ምንድነው ይባለው ይሄ ረጅሙ መኪና እሱ ተደርጎ ፋዘር ቁጭ ብሎ ምናምን ታገቢኛለሽ ወይ ብሎ ምናምን ፕሮፖዛል አድርጎ አይደለም ያገባት የኔን እናት እዚህ ትውልድ ይለያያል ያኔ የነበረው ስቶሪ ሌላ ነው ዛሬ ያለው ነገ ደግሞ ሌላ ይመጣል ይሄ ታሪክ እኔ ካልዶክመንት ካላረኩትና ለትውልድ ካልነገርኩ ማን ነው የኔን እናት ታሪክ የሚጽፍልኝ እኔ ካልጻፍኩኝ የኔ እናት ደግሞ የእሷን ታሪክ እንድጽፍላት ዲዘርቭ ታደርጋለች እኔን እዚህ ስላደረሰች ማለት እኔ ኃላፊነት አለብኝ የአባቴን የእናቴን የዘመዶቼን ስቶሪ ዶክመንት የማድረግ ታሪካዊ ኃላፊነት አለብኝ እያንዳንዳችሁ ደግሞ የቤተሰባችሁን ታሪክ የመጻፍ ኃላፊነት አለባችሁ ማለት ታዲያ ስትጽፉ ደግሞ ማንም ሰው ቢያነበው ደስ በሚል ሁኔታ ነው መጻፍ ያለባችሁ ዛሬ ያለውን ምናልባት ቤተሰብ ውስጥ አለመግባባት ቢኖር ምናምን ዶን ራይት ዛት አያቴን የሆነ ጊዜ አክስቴን ብር ስጭኝ ብዬ ጠይቄያት እምቢ አለችኝ አይነት ነገር እንዳትጽፍ ማለት ስትጽፍ ፖዚቲቭ ነገሩ ቤተሰቡን የሚያቀራርብ እሺ ጥሩ ነገር ዶክመንት የሚያደርግ ነው እንጂ የነሱን ዊክነስ ምናምን እንትን አድርገን ለትውልድ ማስቀመጥ የለብንም እሺ ይሄንን ነው ለነግራችሁ የፈለኩት ዛሬ የዛሬ ኢንስፓይሬሽን ማለት ነው እኔ የዛሬ ኢንስፓይሬሽን የመጨረሻ ኢንስፓይርኛለሁ ደስ ብሎኛል እኔ ደስ ሲለኝ እንደዚህ ነው ማለት ነው በቃ ኢነርጂ ሳገኝ ቶሎ የኢትዮጵያ ፕላትፎርም ላይ ነው መጣው ማለት እና የበለጠ ደግሞ ደስ ይለኛል ምክንያቱም ይሄንን ማደርግበት ምክንያት እርግጠኛ ነኝ አሁን ቴሌግራም ላይ 18 ሰው ያዳመጠኝ ነው ያለው ከነኛ 18 ሰዎች 3 ሰዎች በፍጥነት ወደ ስራ መሄዷል 3 ወይ 4 ሰዎች የኔ ኃላፊነት ይሄ መንገድ ማሳየት ትንሽ ትሪገር ማድረግ መደገፍ ከዛ መጠቀም አለመጠቀም መስራት አለመስራት ይሄ ወጣቱ ምርጫ ቆይ መጻፍ አይ መጻፍ እስቲ መጀመሪያ ስኮላርሺፕ ላገኝ እንጂ ብለህ ልታስብ ትችላለህ ቆይ ስኮላርሺፕ ሳገኝ አሜሪካ ሆኜ እጽፋለሁ ብለህ ልታስብ ትችላለህ አውሮፓ ሄጄ እጽፋለሁ ብለህ ልታስብ ትችላለህ ያኔ በጣም ቢዚ ነው ጥሩ ወንድሞቼ ጊዜ እየጠበበ የበለጠ ቢዚ የሆንክ በየአቅጣጫው እየተወጠርክ ነው የምትሄደው ዛሬ እጅህ ላይ ጊዜ ባለ ሰዓት እድል ባለ ሰዓት ተጠቀምበትና ለምሳሌ እንዲህ አይነት ታሪኮችን ጻፍ ኮምፒውተር የለኝም ልትል ትችላለህ ኢንተርኔት ካፌ ሄደ ደስ ቢለው ኢትዮጵያ ኢንተርኔት ካፌዎች ኢንተርኔቱን ኦን ሳታደርግ አይቆጥሩብህ ወርድ ላይ ብቻ ብትሰራ ማንንም እንደዛ አስቸግሩህም ችግር የለውም ኢንተርኔት ካልከፈትክ ነው የሚሉ እዛ ቁጭ ብለህ አንድ ገጽ ሁለት ገጽ በሳምንት መጻፍ ትችላለህ
በዛ አይነት ብልጥ መሆን አለባችሁ። ባይኖራችሁ ራሱ እጃችሁ ላይ ባይኖራችሁ ራሱ ኮምፒውተር ከየትም አምጥታችሁ እንዳልኩ የአንተ እናት የእሷ ስቶሪ እንዲጻፍ አንተ ኃላፊነት አለብህ። የግድ የእሷ ታሪክ እንዲጻፍ እሷ የሆነ ድርጅት ኃላፊ ወይም ሚኒስተር መሆን አይጠበቅባትም። አንተን ስለወለደች እዚህ ስለደረሰች ስላደረሰች የእናትህ ስቶሪ የመጻፍ ኃላፊነት አለብህ። አንተ ለእናትሽ ምስጋና መስጠት ኃላፊነት አለብሽ ማለት ነው። ለአያትሽ ስለ ተማርሽበት ትምህርት ቤት፣ ስለ ሄድሽበት ቤተክርስቲያን እሴቶቹን ጥሩ ነገሮችን የመጻፍ ለትውልድ የማስተላለፍ ኃላፊነት አለብሽ አንቺ። ለዚህ ነው ፊደል የቆጠርሽው። ገንዘብ እንድታገኝ ብቻ አይደለም ትምህርት ቤት ስትመላለሽ የነበረው፣ ለአንዱ የማህበረሰቡን፣ የቤተሰብሽን፣ የሀገራችንን ታሪክ በጥሩ ሁኔታ ዶክመንት እንድታደርጊ ትውልድ ከአንቺ እንዲማር ነው ማለት። በኋላ ልጅ ሲኖርሽ ምናምን ትዳር ውስጥ ስትገቢማ ጊዜ የለሽም። አሁን ነው መጠቀም ያለብሽ። እንደ ላጤ ጊዜ እና እድል እኮ ያለው የለም። ግን አብዛኛውን ጊዜ የምንነቃው እንዲህ አይገባኝም ነበረ ድሮ እንደዛ ሌሎች ሰዎች ሲሉ አሁን አይታያችሁም ምናምን ብሎ እናቶች ሲመክሩን በቃ የሆነ ነገር ዝም ብለን ላላ አድርገን ምን ማለታቸው እንደሆነ አይገባንም። አሁን ወይን አይ ሉክ ባክ አንዳንዶቹ በጣም የሚገቡኝ ነገሮች አሉ። ወልደህ ይኸው ምናምን የሚሉት ነገር አለ። አሁን አይታችሁ ከሆነ እናቶች ስለ ልጅ ምናምናም ሲወራ ለልጆቼ ብዬ ምናምናም ሲሉ ልጅ የሌለው ሰው አይገባቸውም። ምን ለልጆችሽ ለራስሽ መኖር አለብሽ እንጂ ምናምናምና የሚሉ አሉ። እኒ ያላገቡ ላጤዎች ማለት ለራስሽ ነው እንጂ መኖር ያለብሽ ልጆችሽ ምናምን ምንድን ነው ለልጅ ማለት ደዱን አንደርስታ እንዴት አይገባቸውም። ስላልወለዱ ማለት ወልደውም ደግሞ ሌላ ቦታ ላይ ስለሆነ ሀሳባቸው ሜቢ ዘይዶ ቫሊዩ። ግን እናቶች ስለ ልጆቻቸው ብሎ አባቶች ስለ ልጆቻቸው ብሎ መስዋዕትነት ከፍለዋል። ለልጆቼ ብል ያኔ ማዘር እንደዛ ነው ያለችኝ። ቆይ እንዴት ነው በጥልፊያ ነው ያገቡኝ ስትይ፣ ከዛ በኋላ ግን ለምን ለመሄድ አላሰብሽም? ትዳሩን ለምን አልተውሽውም ስላት፣ እናንተ እኮ ተወለዳችሁ አለችኝ ማለት ነው። አግብቶኝ እኮ ሳልቆይ በቃ እና ሰካ ሳናውቀው ተዋደድን ምናምን። እኔም ሌላ ነገር ሙሉ እያሰብኩ አልነበረም። ብዙም አልተቀየመቻቸውም። በጣም በሚገርም ሁኔታ ጠልፎ አግብተዋት እንኳን ክፋት አላሰበችም ስለ እነኛ ሰዎች። ውጭዝ ላይ የሚገርም አይነት እንትን ነው ያላቸው፣ ማይንድ ሴት ነው ያላቸው። ድሮ ችግርን ያለፉት የኛ ሀገር ሰዎች እንግዲህ አስቡት። አንደኛ አሁን ላለው ትውልድ ነው፣ አሁን ባለው ትውልድ ደረጃ አሰራር ብዙ ነገሮች ምናምናም ስለተሻሻሉ ድሮ ያለው ነገር ዛሬ ኮሬክት መሆን አይችልም። በዛ ሰዓት ግን በዛ ትውልድ ጊዜ ነገሮች አልመች ሲሏቸው፣ ለምሳሌ ሰርግ ማድረግ ሲያቅታቸው የ80 የሚፈራረሙበት ቀን ሾርት ከት አድርገው ልጅቷን ይዘው የሚሄዱበት መንገድ አለ። ኢቨን በሽምግልና ማለት ነው። ወር እንደዛ አይመች ሳይሆን ሲቀር ደግሞ አሁንም ለምሳሌ ባልና ሚስት ይነጋገሩና እሷ ውሃ የሚቀዳ ሰው ምናምን ከቤት ትወጣለች፣ እሱ ጓደኞቹን ይዘው ይመጣል። ከዛ በኋላ እሷን ብዙ ሳትጮህ ምን ሳትል በዛ ይዘዋት ይሄዳሉ። በቃ ጠለጥፋት ይባላል፣ ይጋባሉ ምናምን። ያንን የሰርግ ወጪ እና ሌሎች እንትኖችን ጫናዎችን ከመቀነስ አኳያ ምናምን እና ይሄ ለትውልድ መነገር አለበት። ያን የመንገር ኃላፊነት የፈቃዱ ነው። ቢኮዝ ዚስ ዋዝ ስቶሪ ኦፍ ማይ ማም ማለት ነው። ልጆቼ ይህንን አውቁ። ምናልባት የዛሬ 4 ዓመት 5 ዓመት ምናምን 10 ዓመት ወደፊት የሚመጣ ትውልድ ይሄ ታሪክ ይጠፋል። ግን ነበረ በቃ ዚሶ አወር ስቶሪ ብሎ ዶክመንት ማድረግ ያለበት ትውልድ መምጣት አለበት ማለት ነው። እመኑኝ፣ ከዚህ ውስጥ ደግሞ ነፍ ታሪክ ይመጣል። እኔ ከእናቴ ስቶሪ የወሰድኩት መስዋዕትነት ነው፣ ፖዚቲቭ በሆነ መንገድ መስዋዕት ለእኛ ብላ እሷ የከፈለችውን መስዋዕትነት ነው ያየሁት ማለት ነው። ባህሉን ምናምን ነው ያሳየኝ። ጥላቻ አይደለም አስበው። ይህንን ሳስብ እንዴት ብዬ ልንገራቸው እናቴን እንዴት ይጠልፏታል ምናምን አይደለም ነገሩ። እሷ እንደዛ አይደለም ያሰበችው። ግን ለልጆች ደግሞ መስዋዕትነት ከፍለው ብዙ ችግር ውስጥ አልፈዋል ምናምን እና ምንም ላይክኛ ተስፋ መቁረጥ የለብንም ምናምን የሚለው እና ኤኒዌይስ ታንክ ዩ በሏቸው።
ቴንክ ዩ ማም ኤንድ ዳድ በሉ እግረ መንገዳችሁ በሐሳባችሁ አመስግኗቸው አጠገባችሁ ካሉ ንገሯቸው እና ለ ያው የኔ እናት አይነት በሆቴል ሌሉትም ደግሞ አምላክ ነፍሳቸውን ይማር እና በጥሩ ነው ስማቸውን የምናነሳው በሆቴል ሌሉ ሰዎች እንደዚህ ስማቸው በጥሩ ሁኔታ ተነስቶ መወደስ መመስገን አለባቸው ማለት እዚ እንትን ለላይክ ለንዲን ለዚህ አይነት ፐርፐዝ ነው ማህበራዊ ሚዲያውን ስንጠቀም እንደዚህ አይነት ነገሮች በደንብ እንትን ማድረግ አለባቸው ብዙ ጊዜ ሌሎች ኔጌቲቭ ነገሮች ሲከረሩ ምናምን አንድ ቤተሰብ ውስጥ የሆነ ነገር ቢፈጠር እሱን ሚዲያ ላይ ማውጣት ማራገብ ምናምን ምናምን ነው የምታዩት እንጂ ይሄን አይነት ያልተነገረ ቫሊዩስ ያልተነገረ እሴት እናቶቻችንን አባቶቻችንን አያቶቻችንን እዚህ እኛን ያደረሱትን እንትን ትኩረት ብዙ ስለማይደረግበት እኔና እናንተ ደግሞ አጀንዳውን መፍጠርና ሰዎች ያንን እንዲያደርጉ ማበረታታት ይጠበቅብናል ማለት ነው። ታቸዋል እና በሚገባቸው ልክ እንትን ብለዋል አጥፍቶም ቢሆን ታቸዋል አሁን እኛ ባለንበት አይን ላይ ሆነ እናቶቻችንና አባቶቻችንን ጃጅ ማድረግ የለብንም። ብዙ ጊዜ ብታዩ ድሮ የሆኑ የዛሬ 100 ዓመት የዛሬ 15 100 20 ዓመት ምናምን ዓመት የሆኑ ነገሮች ላይ ወደኋላ እየሄደ ትውልዱ እነሱን ነገሮች አሁን ካለው ትውልድ ጋር እያወዳደረ አላስፈላጊ የሆነ ቂም ውስጥ ምናምን ሲገባ ያለው ማንንም ወደዚህ ምድር ሲመጣ ሌላውን ለመበደል ለመጉዳት ስላልመጣ ማለት እና እንደ ተማሩ ሰዎች እንደ እምነት እንዳላቸው ሰዎች የተሻለ ዓለም እንዲፈጠር ምንመኝ ሰዎች እንደዚህ አይነት የቂመኝነት ቲንኪንግ እንዲቀንስ እና ያ ራዘር ኦብጀክቲቭሊ ሳውንድ የሆነ አርጊመንት የሚያደርግ በምክንያት የሚኖርና በምክንያት አብሮ ኢንጌጅ የሚያደርግ ትውልድ እንዲፈጠር ማድረግ አለብን እኛ ማለት። ምክንያቱም ሌላ ዓለም የ500 የ600 ዓመት እቅድ ነው እያቀደ ያለው ሌላ ዓለም ማለት ነው። እና ስትራቴጂክ የሆኑ ቲንኪንጎች መጀመር አለብን እኛ በዘዴ አርቆም በማየት ነገሮችን በካልም አድርጎ ራዘር በእውቀትና በማስተዋል እንዲደረጉ ማድረግ ከኔና ከእናንተ ይፈልጋል። ጨርሻለሁ። ቲክቶክ ላይ የተወሰኑ ሰዎች እየሰማችሁኝ እንዳላችሁ አያለሁ። እስቲ እንደው የተወሰነ ነገር ትጽፋላችሁ ቲክቶክ ላይ? ቴሌግራም ላይ በጣም ኢንጌጅ እያደረጉ ነው፣ ምክንያቱም እነኛ የኢትዮጵያ ቤተሰቦች ናቸው። ቲክቶክ እና ቴሌግራም የሚለያዩበት አንድ ነገር አለ። ቲክቶክ ላይ ያሉ ሰዎች ከኔ ጋር ኢሞሽናል እንትን ብዙ የለንም፣ አንተዋወቅም፣ አታውቁኝም። ምናልባት እዚህ አሁን ስናገር አንዳንዶቻችሁ የሆነ ነገር ፖለቲካ እየነገርኩባችሁ ሊመስላችሁ ይችላል፣ ምክንያቱም በተደጋጋሚ የሚነገደው እሱ ስለሆነ ማለት ነው። የእኛ ቴሌግራም ላይ ያሉ ግን ላይ ነው ምን እያል እንደሆነ ይገባቸው፣ ምክንያቱም እንግዳ አይደሉም፣ ዝም ብሎ አይደሉም። እዚህ ቤት ውስጥ ያሉት ቴሌግራም ላይ ያላችሁት የእኛ ዊ ኮል ዩ ላይክ አወር ፋሚሊስ የኢትዮጵያ ፋሚሊስ ነው የምትባሉት። እሺ፣ ቴሌግራም ላይ የኢትዮጵያ ቤተሰቦች ነው የምንላችሁ እናንተ። ቲክቶክ ላይ ግን ያላችሁትን የኢትዮጵያ ቤተሰብ ለመባባባል አልደረስንም። ለምን? ሞስት ላይክሊ ብዙ ኢንጌጅ ታደረጉ ነበር። አሁን ብዙ ሰው ሲጽፋ ላይ ምናምን አብዛኛው ቁጭ ብሎ እየታዘበን ያለው እየተሰቃየን ያለው አሁን ወይ ሰውዬ ከየትኛው የፖለቲካ ድርጅት ይሁን የመጣው እያለ ይሰቃያል ማለት ነው። I have nothing to do with the political establishment. ሳትተዋወቅ ስትቀር እንደዚህ ነው መላምት ውስጥ ትገባል። እንዲህ ይሆን ይሆን ለዚህ ዓላማ ይሆን ይህን የሚያወራው ይሄን እኮ እንዲህ ሊያደርግ ፈልገው ይሆናል ምናምን የሚል ትጨነቃለህ፣ ትሰቃያለህ ማለት ነው። ሶ የኢትዮጵያ ቴሌግራማችን ላይ ያላችሁት የእኛ ቤተሰቦች ናችሁ እናንተ ዩአር ፋሚሊስ ኦፍ የኢትዮጵያ እና ምን እንደምንሰራ ለምን እንደምንሰራ ምን አጀንዳዎች እጃችን ላይ እንዳሉ ታውቃላችሁ። እና ለምሳሌ ቅርብ ጊዜ ትራውማ የደረሰባቸውን ልጆች የምናግዝበት ነገር አለ። አንዳንዶቻችሁ ሳትሰሙ ቆይታችሁ ሊሆን ይችላል። የሜንታል ሄልዝ የአእምሮ ጤና ጉዳት የደረሰባቸውን ሰዎች ሁሉ የማገዝ ግሩፕ ፎርም አድርገን ኮሚቴ ተዋቅሮ ሁሉ እንደዛ አይነት የቤተሰብ የዘመድ ስራ እየሰራን ያለ ነው በኢትዮጵያ ማለት። ዝም ብለን የተሰባሰብን ግሩፕ አይደለንም የኢትዮጵያ ሰዎች። ዊ አር ቢልዲንግ ፋሚሊ ኦፍ ፕሮፌሽናል ኔትወርክ ፕሮፌሽናል ብራዘርስ ኤንድ ሲስተርስ ነው። ብራዘር ዲር ብራዘር እያላችሁ ነው። እሺ፣ ማህበራዊ ሚዲያ ላይ ራሱ ስትጽፉ ብራዘር አሸናፊ ነው ልትሉት የሚገባ ማለት ዩ ዶንት ጀስት ኮል ሂም አሸናፊ፣ ብራዘር አሸናፊ እንለዋለን ማለት።
ዲር ሲስተር በጸሎት ብዬ ነው የምጽፈው ማለት እንደዚህ አይነት እንደዛ ነው አድረስ የምንደራረገው። እሺ እግረ መንገዳችንን የቤታችንንም ኖርም እንድታውቁ ማለት የኢትዮጵያ ቤተሰቦች ምንድን ነው የምንባባለው? ዲር ብራዘር ኤንድ ዲር ሲስተር ነው የምንባባለው። እሱን ነው እየሰራን ያለ ነው። ያ እንዲመጣ ሲ ያ አይነት ስሜት ወደ እኛ ሀገር ወጣቶች ቦልድ ላይ እንዲመጣ ፕሮፌሽናል ሆኖ እንዲመጣ ስለምንፈልግ ደግሞ ይህንን የኢትዮጵያ እናቶች ቀድመው ነግረውናል። መወለድ ምንድን ነው? በኋላ መወለድ ቋንቋ ነው ይላሉ። ምን ማለት ነው? ይሄን ማለት መወለድ ቋንቋ ነው ይላሉ የኢትዮጵያ እናቶች። ምን ማለታቸው ነው? እንደዛ ሲሉ ማን ነው የሚነግረኝ? መወለድ ቋንቋ ነው ሲሉ ምን ማለታቸው ነው የነበረው? መወለድ ቋንቋ ነው ይላሉ። ሰምታችሁ ሊሆን ይችላል በተለያየ ጊዜ። ምን ማለታቸው ነው መወለድ ቋንቋ ነው ሲሉ? የእኛ ሀገር እናቶች ምንድን ነው እያሉ ነው ያሉት? ሁለታችሁ በቲክቶክ ላይ መጻፍ ይቻላል፣ ቴሌግራም ላይ ይህንን መልስ እንድትነግሩ ይፈልጋል። መወለድ ቋንቋ ነው ሲሉ ምን ማለታቸው? ኤግዛክትሊ ያሽ የኢትዮጵያ ቤተሰብ የእኛ ቤተሰብ እንደዛ አይነት ነው ፊል እያደረግን ያለን። ኤግዛክትሊ ቴንክ ዩ ተሾመ። መወለድ ቋንቋ ነው ሲሉ ወንድምህ ወይም እህትህ የግድ ከእናትና ከአባትህ የተወለዱ ላይሆኑ ይችላሉ። በዙሪያ ያለው ሰው ሁሉ ምንድን ነው? ወንድምህ ነው፣ እህትህ ነው፣ ዘመድ ነው፣ ነው አብሮነት ነው። አብሮ ስለተወለድክ ብቻ ሳይሆን ወንድም የምትሆነው ህይወትን አብረ ስለተጋራ። እኔ በኢስ ኢትዮጵያ ውስጥ ከኔ ጋር ዘመድ ያልሆኑ አይቻቸው ማላውቅ የተለያየ ሀገር የምንኖር ብዙ ከልቤ የምነግራችሁ ወንድሞችና እህቶች አፍርቻል። መወለድ ቋንቋ ነው የሚለው ለእኔ በጣም የተጨበጠ ነው። ዝኖ ጀስት ንግግር አይደለም፣ በተግባር አይቼዋለሁ። እኔ ኤግዛክትሊ የሰው ልጅ ሁሉ የሀገርህ ሰው ሁሉ ያንተ ወንድም። ምናልባት አንዳንዱ በቂም በበቀል ታውቃላችሁ፣ ስንት መጥፎ ነገር ስንት መጥፎ ስቶሪ ሲነገር እንደነበረ እና ምናልባት በዚህ ሰዓት አንዱ ወንድም ከሌላ ወንድሙ ጋር እየተዋጋ ነው ያለው እናውቃለን። ምን ያህል ህመም እንዳለብን እናውቃለን። ነገር ግን መወለድ ቋንቋ ነው የሚለውን አይቀይረውም። ለምን ወንድሙ ላይ ወንድሙን ላይ ጉዳት ያደረሰ ሰምታችሁ አታውቁም? ወንድም ወንድሙን ሲገድል ሰምታችሁ አታውቁም? ሰምተናል እኮ ብዙ ገጥሞኝ። እኔ ቅርብ ጊዜ እዛ ኢትዮጵያ እያለሁ የተነገረኝን ልንገራቸው። አንድ ወጣት የገጠር ወጣት ነው እና በጣም ለእንትን ለጉልበቱ ለጋብቻ የደረሰ ሰው ምንድን ነው ያደረገው አሉ። ሙሉ ቤተሰቡ ምሽት የገጠር ቤት እንደምታውቁት ሳር ቤት ነው እና ምን እንዳበሳችሁት አይታወቅም። ሳር ቤት ውስጥ እያሉ ነው ዙሪያው ላይ እሳት አያይዞባቸው የጠፋው። ከኋላ ቀር ዘግቶት ማለት ነው፣ በሩ መውጣት እንዳይችሉ ከኋላ ዘግቶት ሳር ቤቱ ላይ እሳት ለኩሶ ሄደ። ሁሉም ነው እዛ ቤት ውስጥ ያለቁት። ከዛ በኋላ ያ ሰው ሌላ ሀገር ሄዶ ስሙን ቀይሮ ውትድርና ገብቶ ምናምን ወልዶ ምን ብሎ ራሱን ከቤተሰቡ ጋር ያስተዋውቅ? ሳያስተዋውቅ ያ ሰው ህይወቱ አለፈ። ከዛ ልጆቹ ላይ ከማንም ዘመድ ጋር ሳይገናኙ የቀሩበትን ስቶሪ ሁሉ ሰምቻለሁ። እና ብዙ አለ ሰይጣን እንደምታውቁት ማለት ነገር ነው ህዝቡ ላይ የሚጫወተው። እና ይሄ ሁሉ አለ እና በኢትዮጵያ ወንድምነትና እህትነት መወለድ ቋንቋ ነው ብለን ነው የምንሰራው ማለት ነው። ወንድምና እህትነት ዝም ብሎ ከአንድ እናት አባት መወለድ ሳይሆን ሪሊ አንዱ ለሌላው ድጋፍ እየሆነ ለአንዱ ሲደክመው ሌላው እያበረታታ አንዱ ሲበድል ሌላው ይቅር እያለ የምንሄድበት ነው የሚሆነው። እና በርቱ ወንድሞቼ፣ ለዛሬ እዚህ ጋር ይበቃናል። አይሆፕ እንግዲህ ማንበብ የማንበብን ፓወር በዚህ በተለይ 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 እናንተ ደግሞ የራሳችሁን ስቶሪ የራሳችሁን ቤተሰብ ታሪክ ዛሬውኑ መጽሐፍ ስለምትጀምሩ እጅግ ደስ ይለኛል። የአያቶቻችሁን ምናልባት እናንተ ገጠር አካባቢ ያሉ መንፈሳዊ አባታችሁ ሊሆኑ ይችላሉ፣ ህዝቡን በቅንነት የሚያገለግሉ ማለት ነው። እንደዛ እንደዛ ምናልባት ለግጀሪው ላይኖራቸው ይችላል፣ ስቶሪያቸውን ላይጽፉ ይችላሉ። እሺ ኤግዛክትሊ። እና ያው ታውቃላችሁ በክርስትና
ክርስትና እምነት ላይ ሌላውም እምነት ላይ ላላችሁ ወንድምና እህት የሚባለው የሰው ዘር ሙሉ እንደሆነ ታውቃላችሁ። እሱ ምንም አዲስ እንትን አይደለም ይነገራል። እና ይሄ ለዛሬ እዚህ ጋር አበቃለሁ። የኢትዮጵያ ቤተሰብ ስለሆናችሁ እጅግ እናመሰግናለን እና በርቱ። በሌላ ፕሮግራም ደግሞ አገኛችኋለሁ። ሜንተሮች ሜንተር ኮኦርዲኔት የምታደርጉ ኢሜይል ጽፋለሁ እና የቴሌግራም ላይ ጻፉ። ኢሜይላችሁን ያልጻፋችሁ ጻፉልኝ። የሶስት ሰው ኢሜይል አለኝ እስካሁን፣ የአረጋዊን፣ የጎይቶም፣ የማህሌት ያላገኘኋቸው ኢሜይሎች አሉ። እነሱን ኢሜይሎች ጻፉልኝ እና መልካም ጊዜ። ቴንክ ዩ ፒፕል፣ በጣም አመሰግናለሁ። አንዴ በጣም ይቅርታ ሰቄ ታንኳር። እሺ እሺ፣ ወንድሜ ይፈቀድልኛል? ያ ጓሄድ። አዎ እሺ፣ ከልብ አመሰግናለሁ። የስ ኢትዮጵያ ቤተሰቦች፣ እንግዲህ እኔ በተስፋ ሁን እባላለሁ። ፍቄ ሊንክዲን ላይ ታውቀኛለህ። የአዲስ አበባ ዩኒቨርሲቲ የእንስሳት ሕክምና ተማሪ ነኝ እና ጅማ ላይ የስ ኢትዮጵያን ለማግኘት ፈልጌ ነበረ። ለበላን አግኝቻቸው ነበር ዛሬ በአካል እና እጅግ ደስ የሚል አድናቆታለኝ። ቲም የተመቀርበት መንገድ ቀል ብለው ያገኟቸው ነው። ፍቅዬ በጣም ትክክለኛ ሰው መርጥ ያገኘኋቸው ሰዎች ደስ ይሉ ነበር፣ ሀሳቦቻቸውም ደስ ይላል። ስለ ስ ኢትዮጵያ ያው የሚለቀቁ ዌብሳይት ላይ ያሉ ነገሮችን ነው የሰማሁት እና በአካል ደግሞ እንዲህ ሊያብራራልን የሚችል ሰው ሲገኝ በየአካባቢው እጅግ ደስ ይላል እና ነደበላን አግኝቻቸዋለሁ እና ማረ እና አራት ሰው ምናምን በደንብ በቃ በአካል አግኝቻቸው ብዙ ስለ ስ ኢትዮጵያ ነግረውኛል። ሀሳቡ ከሀሳብ በላይ እንዲዋሃደኝ እና ጠለቅ ብዬ እንድረዳው ሆኖልኛል እና ፍቅዬ አንተንም በጣም ነው የምወድህ፣ በጣም ነው የማከብርህ። እዚህ የጅማ የስ ኢትዮጵያዎችንም ደግሞ በአካል አግኝቻቸው እንደዚህ ባለ ሁኔታ ሊያብራሩልኝ ስለቻሉ እጅግ ኮርቼባቸዋለሁ። ደስ የሚል ጊዜ ነበረን እና ዛሬ ላይ በኋላ ፖስት የሚያደርጉት ይሆናል ስለነበረን ጊዜ እየተስፋ አደርጋለሁ እና በጣም ነው ደስ የሚለው። የስ ኢትዮጵያ አይዲያውን ፈጣሪ ያስጨርሰን እና ጥሩ ሆፕ ነው እያስባለሁ። በጣም አመሰግናለሁ። መናገር ስለፈለግኩ ነው፣ ውስጥ የተናገር ስላለኝ ነው፣ ይቅርታ ያቋረጥኩ እና ደስተኛ ነኝ ፍቄ ስላወቅኳችሁ ሁላችሁ ነው። ቴንክ ዩ፣ እጅግ ደስ ይላል። በጣም ደስተኛ ነኝ። በጣም አመሰግናለሁ ወንድሜ፣ ስላገኘንህ ደስ ብሎኛል። ስምህ ማን ነበር ያልከኝ? በተስፋሁን። በተስፋሁን ደግሞ ውጭ ሀገር ሲስተር አሜሪካን ላይ ደውል ብዬ ነበረ፣ ትዝ ካለ ሊንክዲን ላይ ወይ ወንድሜ ወስቼዋለሁ። ያኖረኝም መርሳት ይኖራለሁ። እኔ ጋር መርሳት ጥሩ በጣም ብዙ ሰው ጋር ኮሚኒኬት ስለማድረግ እና ጅማ ነው። አሁን ጅማ ነው የምትኖረው? ጅማ ነው የምኖረው፣ የአዲስ አበባ ዩኒቨርሲቲ ተማሪ ነው። አሪፍ ነው። ዌልካም። እንግዲህ ያው ነግሬያቸዋለሁ ለሌሎቹ አድሚኖች ይሄ ፔጅ ብዙ ጊዜ ክፍት እንዲሆንና ሰዎች በደንብ ግንዛቤ እንዲኖራቸው ምሽት ምሽት ላይ እንደዚሁ ብዙ አድሚን ስላሉ እየገባችሁ እንደዚህ ኮኔክት አድርጎ አንዳንዶቹ ከሌላው ሳታውቁት በጣም ብዙ እንትን ያለው ብዙ ስቶሪ አለ እያንዳንዳችሁ እጅ ላይ እና እኔ ደግሞ እንግዲህ መጽሐፍ እየጻፍኩላችሁ ነው ያሉት። ተዘጋጁ እና በተለይ የአምስት ጥይት ተተኩሶብኝ ሶስቱን ዘልዬ አንዱን አጎምሼ አንዱን ጨብጬ ምናምን ያለኝ ጓደኛ ያለ እና እሷን እስክናገር በጣም ነው ላይክ እንትን ያልኩት ኢትስ ፈኒ ግን ብዙ የሚነግረኝ ነገር አለ። በተለይ ሶኮል ጥገኝነት ኢትዮጵያ ሲወጣ ጥገኝነት የሚጠየቅባቸው ሂደቶች ምናምን አብዛኛው ወጣት አውቀውም እና አይሆፕ እንግዲህ አያሳስረኝም አያስከስሰኝም ብዬ እላለሁ። እንግዲህ ብከሰስም የሚመጣው ነገር ብዙ ችግር አይደለም። ያው የኢትዮጵያ ቤተሰብ ለኢትዮጵያ ቤተሰብ እውነቱን ተናግሬ የመሸበት አድራለሁ እና ኤኒዌይስ ብዙ እንትን አለ ላይክ አይ ነው። አሁን እኔ ምሳ እየበላሁ ነው። በነገራችን ላይ መወያየት እንችላለን። ሀሳብ መስጠት የምትፈልጉ እያዳመጥኳችሁ በላለው ችግር የለውም እና ቴንክ ዩ ስላገኘው ደስ ብሎኛል ወንድሜ። አመሰግናለሁ። እግዚአብሔር ይስጥልኝ። ሌላ ሀሳብ አስተያየት ያላችሁ ካላችሁ ጓይ እድል ሰጣችኋለሁ። ቴሌግራም ላይ ሀሳብ ኮሜንት ማድረግ የምትፈልጉ ካላችሁ አንድ ደቂቃ ሁለት ደቂቃ መክፈት ትችላላችሁ።
እና አንድ የመጨረሻ ነጥብ የምነግራችሁ እኔ መጽሐፉ ላይ ታነባላችሁ የኢትዮጵያን ላይ የምሰራው ነገር ትንሿን ኢትዮጵያን እየፈጠርኩ ነው ያለሁት የምመኘው አይነት ማለት ነው። ሀገራችን እንዲህ ወጣቱ እንደዚህ ኢንጌጅ እንዲያደርግ ነው የምመኘው። ድሪም ነው ላይክ ዛትስ ላይክ በኢትዮጵያ ውስጥ ትንሿ ኢትዮጵያዊ ነው እያየሁ ያለሁት እና ምክንያቱም እኔ ቅድም ነግሬያቸዋለሁ ከኢትዮጵያ ምናልባት የስፔሻል ኖት የምትል አንድ ዩቲዩብ ላይ የላኩላችሁ መልእክት አለ። በደንብ ብታዳምጡት አንድ ቀን ትልቅ ሀዘን በኢትዮጵያ የገጠመኝ ከኢትዮጵያ ውጭ ነው ብያቸዋለሁ። እኔ ኢትዮጵያ እያለሁ እግዚአብሔር ይመስገን እጅግ ከባድ እናቴን አጥቻለሁ፣ ዘመዶቼ በህይወት አልፈዋል፣ ኦር ዋትኤቨር ምናምን። ይሄ ኤቭሪባዲ ነው ያን የገጠመው፣ እኔ ብቻ አይደለሁ። ታቸዋል ሰው ይወለዳል ያልፋል። እንዲህ አንድ ለምሳሌ ተምረህ ምን ብለህ ገንዘብ አግኝተህ ደግፋቸው ቢያልፉ ምኞታችን ጸሎታችን እሱ ነው። ያ ደግሞ የእግዚአብሔር ፈቃድ ላይሆን ይችላል እና አንዳንዴ የእግዚአብሔርን ፈቃድ መቀበል አለብን። በተለይ የቅርብ ዘመድ በተለይ እናት አባት ሲያርፉብህ ገና እነሱን ባላገዝክበት እነሱን ለማገዝ ድሪም እያደረግ ሳታግዝ ሊሄዱ ይችላሉ ተቸግረው ምናምን። ያ በጣም ፔንፉል ይሆናል። ነገር ግን የፈጣሪ ፈቃድ ነው እና ብዙ ሰዎች እናታቸውን ስላጡ አባታቸውን ስላጡ ያንተ ብቻ አይደለም አሜን ብለህ መቀበል አለብህ እና ከኢትዮጵያ ውጭ የገጠመኝ ነገር ምንድን ነው? ይሄም እንግዲህ ደጋግሜ ስለ ዴንማርክ ነግራቸዋለሁ። እዛ ስለሆነ ብዙ ጊዜ ነው የቆየሁት። አሜሪካ አሁን ቅርብ ጊዜ ነው የመጣሁት። አሁን ትንሽ ነጫጭ ፀጉር ምናምን ይዤ ነው የመጣሁት እና ደንደን ይላል። አሁን እንደ ያኔው ስስ አይደለም ልቤ እና በቀላሉ አላለቅስም የሚያስለቅስ ነገር ቢመጣ። በዛ ሰዓት ግን ወጣት ስለነበርኩ ይህ የወጣትነት የሆነ ውስጥ እሳት አለች አይደል? እና የሆነ ማሸነፍ ትፈልጋለህ። ዩ ዶንት ጀስት አክሴፕት የሆነ ሽንፈትንም በቀላሉ እና ስሜትህ ቅርብ ነው ወጣት ስትሆን ማለት ነው። እና እኔ ዴንማርክ ስሄድ አይ ቲንክ አይ ዋዝ አባውት እድሜ ሌትስ ሴይ 24 በቃ 26 ዓመቴ አካባቢ ነኝ ያለሁት። ያው ያን ያህል በጣም ወጣት አልባልም፣ ግን ስቲል ትኩስ ነኝ። እና ምን ሆነ አንድ ክላስ ነበር፣ አረሰውም መቼውንም አረሰውም። ይሄ ለኢትዮጵያ ወጣቶች በደንብ መነገር አለበት። ኒውትሪሽን ኤን ሄልዝ ይባላል። እኔ በኒውትሪሽን ሜጀር ነው የተማርኩት ማስተርሴን። እና የሚገርማችሁ ሌክቸር እንግዳ መምህር ነው፣ ተጋብዞ የመጣው መምህር በምግብ ለተጎዱ ልጆች ምሳሌ ያደረገው እኔ ኢትዮጵያ ውስጥ በኒውትሪሽን የተለያየ ቦታ ሄጄ ሰርቻለሁ፣ የትም አይቼ ማላውቀውን አይነት ሰውነታቸው ስጋቸው አልቆ አጥንታቸው ብቻ ፈቶ የቀረ አይናቸው የጎረጎደ እንዲህ አይተ አንድ በላይ ጊዜ በላይ ኢቨን አይንህም ሞልተ ማየት የማትችለውን አይነት ፎቶዎች ነው ያመጣው ፕሮፌሰሩ ማለት እኒ ሴድ ዚሳ ኢትዮጵያን ችልድረን እያለ ማለት ሙሉ ስክሪን እያደረገ ምናምን ያስተምራል። እና ወንድሞቼ እኔ ኤግዛጅሬት እያደረኩ አይደለም፣ በሰዓቱ የተመኘሁት ነገር መሞት ነው እዛ ክፍል ውስጥ። ኢፍ ዜር ዌር ላይክ ወደ ምድር ውስጥ መስመጥ ቢቻል መስመጥ ነው የፈለግኩት ማለት አይደለም። ወንቱ ስታንድ ዛት ፔን ያንን ህመም ያንን ሂሙሌሽን ያንን እፍረት መሸከም አልቻልኩም። እኔ በቃ ዛቶስ ቢዮንድ ማይ እንትን። ምናልባት ለምን እንደዛ ሪያክት አደረኩ አይ ሃቭ ኖ አይዲያ። ለምን እንደዛ አግንኝ የሰማሁት አይ ሃቭ ኖ አይዲያ። ግን አንደኛ ቁጭት አለው በምግብ እጥረት ነው። እነኛ ልጆች እንደዛ ወይ እንግዲህ የኒትሪሽን ክላስ ነው እና ህፃናቱን ስታዩ ኢግኖር የሚያስደርግ አይነት ፎቶ ሶ ፓወርፉል የቀረበ ፎቶ እና በንዴት መምህሩንም መጥፎ ነገር ተናግሬ ያለው ትዝ ይለኛል። አይ ዋዝ ሶ ኢሞሽናል አይ ዋዝ ኦንሊ ኢትዮጵያን ስቱደንት ኢን ዛት ክላስ። እና ልክ ያ ክላስ እንዳለቀ በፍጥነት ነው ቤት የሄድኩት ማለት ነው። በቃ በእልህ አለቀስኩ፣ አረሳው። በዛ ሰዓት የሰማኝ ስሜት ኢትዮጵያን ሊድ የማድረግ እድል አግኝቶ የነበሩ መሪዎችን ሁሉ ነው የጠላዋቸው። ስለ እውነት ነው የምነግራቸው፣ በግልጽ ነው የምነግራቸው። የኢትዮጵያ መሪ የነበሩትን አጠቃላይ የዛንን ህዝብ የማስተዳደር ህዝብ የመምራት እድል የነበራቸውን ወደኋላ ከአሁን እስከ አገረው እስከተጀመረበት ጊዜ ድረስ ወደኋላ ተመልሼ ጠላዋቸው፣ አስጠሉኝ ማለት ነው እያየሁ። በቃ ለምን አሎድ ዚስ ቲንግ ቱ ሀፕን። እነሱ ብቻ አይደሉም በእርግጥ ባህሉ አለ፣ ቴክኖሎጂ አለመኖሩ አለ፣
የውጭ ሀገር ጫና አለ ኦር ዋቴቨር እንደዛ የምታስበው በሰል ስትል ካልም ስትሆን ቀስ ብለ ማስተዋል ስትፈልግ ነው። ስሜታዊ ስትሆን ግን ያው የሆነ አካል ላይ አይ በጣም እጅን ትቀስራለህ አይደል? ጣትን ትቀስራለህ አይደል? እኔ የቀሰርኩት በዛ ሰዓት ማን ላይ ነው? ኤቭሪባዲ በኢትዮጵያ ሊደርስ ፍሮም ፓስት ቱ ፕሬዘንት ማለት ጥልት ነው ያረኳቸው። የዛ ሀገር ዜጋ መሆንም አስጠላኝ ማለት አፈርኩ በኢትዮጵያዊነቴ በቃ። እንዳጥል ዝሳደስ በህይወቴ እንደዛ ቀን ያፈርኩበት ያዘንኩበት የተናደድኩበት ጊዜ የለም። እዚህ እና እዛ በቆየው ጊዜ ባየው ቁጥር የተሻለ ነገር ባየው ቁጥር ውስጤ እያዘነ ወይኔ እያልኩ እያቃሰትኩ ማለት ወይኔ። ለምሳሌ የአርሶ አደር ኤክስፒሪየንስ ልንገራችሁ። እዚህ መጽሐፉ ላይ ልታዩ ትችላላችሁ። ቃርሚያ የሚያውቅ ሰው አለ እዚህ ቤት ውስጥ? ቃርሚያ ምን እንደሆነ ማን ነው የሚነግረኝ? ዋዲስ ቃርሚያ እስቲ እንደው በደንብ ግልጽ ላድርግላችሁ እና ምን እያልኳችሁ እንደሆነ እንዲገባችሁ ነው። ቃርሚያ ማለት ምን ማለት ነው ንገብ። ልታውቁ ትችላላችሁ። አይዊሽ ባይታወቅ ቃሉ ባይኖር ቃርሚያ ምንድን ነው? ጻፉ ቴሌግራም ላይ ያላችሁት የምታውቁ የአርሶ አደር ልጆች፣ ስለ ገጠር የምታውቁ ቲክቶክ ላይ ነው ጽሁፍ አይታየኝም። አሮን ነው ኮሜንት ማድረግ መቻል አለመቻላችሁ። ጥያቄውን አልሰማችሁትም? ቃርሚያ ምንድን ነው? ቃርሚያ ይሄ የአርሶ አደር ግብርናን ማወቅ አለብህ። ልቅምቃሜ ቃርሚያ ማለት ለምሳሌ ስንዴ ይታጨዳል አይደል? ስንዴው ከታጨደ በኋላ ከኋላ ትመጣና የወዳደቀውን ትለቅማለህ። ከእንትኑ ውስጥ ማለት ነው። ከታጨደ በኋላ የወዳደቀውን የተረፈውን ቃርሚያ ይባላል። እኔ ሳውቅ በኢትዮጵያ ግብርና ውስጥ ቃርሚያ ሁሉ ይለቀማል። አይደለም እህሉን የተዘራውን እህል ማሳ ላይ ለወፎች መተው ምናምን ተወውና ቃርሚያ ጭምር ወስደን፣ እኔ ይህንን አሳልፌያለሁ በግብርና ህይወት ውስጥ ይህን ድረስ አውቃል። ዴንማርክ አንድ ገበሬ ነበረ፣ ደቡብ ዴንማርክ ማሪቦ የምትባል ከተማ አካባቢ ሎላንድ፣ እዛ አካባቢ ስንሰራ እሱን በምንሰራ ሰዓት ገበሬው ምን ያደርጋል መሰላችሁ? መሬቱን ያጭድና እህሉን ወደ ኮምባይነር በስተሩ ወደ መኪናው ሲገለብጥ የተወሰነ መሬት ላይ ያፈሳል። ከዛ ጠየቅኩት፣ ለምንድን ነው የምታፈሰው? ይህን ሁሉ ስንዴ እዚህ ጋር ለምን አፈሰስክ ስለው ለወፎቹ እኮ ነው፣ ወፎች ይበሉታል አለኝ። ማለት ወይን ያልኩኝ ኢሚዲየትሊ ጭንቅላቴ ውስጥ ምን መጣብኝ? ቃርሚያ መጣብኝ። ማለት ምን እያልኳችሁ እንደሆነ ለመረዳት ሞክሩ። እኛ ከዛች ካለችዋ የተራረፈችውን ስናጭድ የወደቀችውን ምናምን ንፋስ የጣላትን ምናምን ስንዴ ከታጨደ በኋላ ወደኋላ ተመልሰን እንደገና በቃርሚያ መልክ እያንዳንዷን እንለቅምና እሱን አሽተ ምናምን ትታረጋል። ሌላው ዓለም ደግሞ ካጨደው ላይ ለወፎች ለምናምን ብሎ ያስቀምጣል ማለት። ይሄ ሁሉ ምን ፈጠረብኝ? ሁሌ እንዳቃስት ነው የሚያደርገኝ ነው። ጋይስ ምን እያልኳችሁ እንደሆነ እያየው ወይኔ እላለሁ። ወይኔ እኛ ሀገር እኮ እኔ እኮ እኛ ማሳ ላይ እኛ ሰፈር ውስጥ እንደዚህ ነው የሚደረገው፣ ያፈሳሉ። ይሄ ሁሉ ለምንድን ነው የሆነው ነው። አዘይንዶ ዘዴት ሄዶ ምን ጋር ትመጣለህ? ያልተሰራ የቤት ስራ አለ። ይዚ በተለይ ይሄ ሀገር ውስጥ ያለው ፔይን፣ ሀገር ውስጥ ያለው ምናምን ኢትዮጵያ ውስጥ የነበረውን ዝም ብለህ ኢትዮጵያ ታሪክ የመቶ ዓመት ታሪክ ምናምን የሚል መጽሐፍ አንድ ጊዜ ማንበብ እንትን ኖሮኝ ነበር እና ዝም ብለህ ስታይ የሆነ የሚታዩ ነገሮች አሉ። ኢትስ አባውት ዘ ዌይ ዊ አር ሊዲንግ ዘ ካንትሪ ኢትስ ኦልሶ አባውት ዘ ካልቸር ኤንድ ምናምን እና የስ ኢትዮጵያ ለእኔ ያንን ሁሉ ህመም ሰብስቤ ባለችኝ ትንሽዬ ባለችኝ አቅም ለኢትዮጵያ ወጣቶች ነገን እነሱ የተሻለ እንዲያደርጉ የተሻለ ኢትዮጵያ እንድትሰራ ከልብ ንጹህ ሆነ ሰርቭ ማድረግ ማለት ወንድምህን በምታገለግለው አይነት ቅን ሆነ ታማኝ ሆነ ማለት ነው። ለወንድምህ ማታደርገውን ማትመክረውን ነገር ለሌላ ወጣት አትመክረው። ገባ? በብዛት የማየው ሚዲያው ግን እንደዚ አይነት ታማኝ ሚዲያ አይደለም። በዙሪያችን ያለው ለወንድማቸው፣ ለእህታቸው፣ ለዘመዳቸው የሚመኙት ሌላ ነገር፣
ለሌላው ትውልድ ቢሰጡት ደግሞ ይለያል። ኮምፕሊት ኢቲክስ ክፍተት ማለት ነው። ኢንጀስቲስ ለዛ ህዝብ ዲዘርቭ ማያደርገውን ክህደት የሚፈጽሙት ለወንድማቸው የሚያረጉትን ለወንድማቸው የሚመኙትን አይደለም ለትውልድ የሚሰጡት። አያለሁ የኢትዮጵያ ላይ ከመጣ በኋላ ለምንድን ነው ወጣቱ ሀገሩን እንዲጠላ የምታደርገው ሲለኝ የነበረ ሰው እስቲ ለእህቴ ስኮለርሺፕ ሊንክ ላክልኝ ብሎኛል። ይህ እህትህ ሲሆን እሷ የተሻለ ትምህርት እንድትማር ትፈልጋለህ። ሌላ ወጣት ሲሆን ደግሞ ወጣቱን ሀገሩን እንዲጠላ አደረጋችሁት ምናምን የሚል ፖለቲካ ትሰራለህ ማለት። እንደዚህ አይነት አጭበርባሪ ነው በእኛ ወጣቶች ህይወት ላይ የሚጫወቱት ያሉት ማለት ነው። ግን ሰው ከመክሰስ ምን ከማለት ምናምን ሌላ ሰው ያጥፋ ያጥፋ፣ አንተ ግን ጥሩ ነገሩን ሰርታ አሳያቸው። ዳትስ ማይ አፕሮች። አሁን እኔ እንደዛ ነው የማደርገው። የፈለገ ነገር ሌላ ሰው ያደርግ፣ ሌላ ሰው ያጥፋ፣ ወር ዋቴቨር። የስ ኢትዮጵያ ቤተሰብ ውስጥ ግን ማየት የምፈልገውን ኢትዮጵያ እዚህ ውስጥ ነው እኔ እየኖርኩ ያለሁት። መጽሐፌ ውስጥ የምታነቡት እንደዚህ አይነት ነገር እና ይሄ ደግሞ ወጣቱ እንደዛ እንዲመኝ ነው የፈልገው። በምትፈልጋት አይነት ኢትዮጵያን መሳል ጀምር፣ እዛ አካባቢ ኢነርጂህን ሰብስብ እንጂ የሆነ ሰው የፈጠረልህ ሌላ ኤንቫይሮንመንት ላይ ያደረገው ምናልባት ኢትስ ኖት ዋት ዩ ኒድ ማይት ኖት ቢ ዘ ቤስት ማለት። ግን እየበዛን ስንመጣ ደግሞ እንደዛ አይነት ነገር እናመጣለን። ጄኒዩን የሆነ ሌላ ዓለም እኮ እንዴ! አሁን እኔ አንዳንዴ ሳስበው እኮ ሰው ነን እንዴ ሁሉ ብዬ ራሴን እስከ መጠየቅ ድረስ የደረስኩበት ጊዜ፣ እውነተኛ ሰዎች ነን የሰው ልጆች ነን እኛ ብዬ ራሴን የጠየቅኩበት ጊዜ ብዙ ጊዜ ነው ያለው። እና I hope you, this also gives you like another layer of the discussion about why we do what we are doing. የምናደርገውን ነገር ለምን እያደረግን እንደሆነ ይነግራቸዋል ብዬ ገምታለሁ። ስልኬ ሊዘጋ ነው፣ ሶሪ ኮምፒውተሬ ሊዘጋ ነው እና ባትሪ ጨርሷል። ፖዝ እያደረገ እያየሁን ያለው እንግዲህ እስክዘጋ ድረስ እስክሰካ ድረስ ካልዘጋጅ ኮምፒውተሬ ባትሪ ጨርሳለች። ስልኬ ቲክቶክ ላይ ያላችሁት እየሰማችሁ ነው። አይ ሆፕ የስ ኢትዮጵያ ምን እንደሆነ ቲክቶክ ላይ ያላችሁትን አንድም ሰው ይሁን ሁለት ሰው ትንሽ ሰምታችኋል ብዬ ተስፋ አደርጋለሁ። አንድም ይሁን ሁለት ሰው እና ኮምፒውተሬም አልዘጋም። እጅግ አመሰግናለሁ። እና አንዴ ቲክቶክ ላይ ገብታችሁ በርታ ምናምን ብትሉኝ እና የፔጅ ብዙ ቢሆን ደስ ይለኛል። ምክንያቱ አብዛኛው ወጣት ቲክቶክ ላይ ነው ያለው። የኢትዮጵያ ቤተሰቦች ቴሌግራም ላይ ከገቡማ ጥሩ ነው። አብዛኛው ወጣት ስቲል የኢትዮጵያ ምን እንደሆነ አያውቁም ምናምን እና ስለነበረን ጊዜ እጅግ አመሰግናለሁ። መልካም ምሽት። የቴሌግራሙን ዘግቼዋለሁ። ነገ ምናምን ደግሞ እንደዚሁ አገኛቸዋለሁ። አትጥፉ፣ ይልመድባችሁ። እና ቲክቶክ ላይ የነበራችሁትም የተወሰኑ ሰዎች እየሰማችሁኝ እንደሆነ አውቃለሁ። እና እስቲ ምናልባት ሀሳቡ ካይንድ ኦፍ ትንሽዬ ተመችቷችሁ ከሆነ ላይክ ምናምን ብታረጉ፣ ኮፒ ሊንክ ምናምን ብታረጉ ደስ ይለኛል። እና እንግዲህ ቅድም የነገርኳችሁ መጽሐፍ የመንታ መንገድ የሚል ክሮስ ሮድስ መንታ መንገድ እና ከኢትዮጵያዎች የሚሄዱ ለመማር የሚወጡ ወጣቶች አገር ቤት መመለስ የመንታ መንገድ አይነት ዳይሌማ ውስጥ እንደሚያስገባቸው እሱን አይነት ጽሑፍ ነው የተጻፈው። አሁን ኦልሞስት አልቋል። እርግጠኛ ነኝ በሁለት ሳምንት ጊዜ ይወጣል። ታነቡታላችሁ። ምን ያህል እውነት መናገር እንዳለብኝ አምኖት ሾ ትንሽ እርግጠኛ አልሆንኩም፣ ሁሉን ነገር በግልጽ ልናገር ወይስ አልናገር የሚለውም ማለት እና አይ ሆፕ የምለው ነገር ይገባቸዋል። እና ሼር እያደረጋችሁ ላላችሁት፣ ሌላ ጋር እንዲደርስ እያደረጋችሁ ላላችሁት አመሰግናለሁ። ቅድም በነገርኳችሁ መሰረት የኛ ዓላማ የኢትዮጵያ ዓላማችን መወለድ ቋንቋ መሆኑን በተግባር ማሳየት እና እያንዳንዱ ወጣት በያለበት ቦታ ሁሉ የእናቱን የአባቱን ጸሎት የእነሱን ምኞት እውን ማድረግ እንዲችሉ ማገዝ ነው እና ይህን ለማድረግ ደግሞ
ፈጣሪ ክርስቶስ እግዚአብሔርም ያግዘናል። ያው በዙሪያችን በጣም ብዙ ጥሩ ጥሩ ሰዎች አሉ፣ እነሱም ያግዙናል። እና ይህ መጽሐፍ ለማንበብ ተዘጋጁ። የኢትዮጵያን ለሌሎቹ ለማያውቁት ነገሩልን እና ይሄ ነው ያለኝ። እናንተም ከኔ ጋር ስለሆናችሁ እጅግ አመሰግናለሁ። ዛሬ አሁን ለአንድ ለአራት ለአምስት ሰዓት ልስራ እና ደግሞ በኋላ እንገናኛለን። ማምሻው ላይ ቲክቶክ ላይ ማምሻው ላይ እመጣለሁ፣ በእኔ ሰዓት ምሽት። እናንተ ሞስት ላይክሊ ኢትዮጵያ ላላችሁ ጠዋት ነው የሚሆነው፣ አሜሪካ ላላችሁት ምሽት ላይ ደግሞ እንገናኝና የበለጠ ስለ ኢትዮጵያ እናወራለን። ቴሌግራም ላይ እንኳን ስለሚተኙ በዛ ሰዓት አይሆንም እና መልካም እሁድ ይሆንላችሁ። እጅግ አመሰግናችኋለሁ እየሰማችሁኝ ስለነበረ። ቴንክ ዩ ወንድሞቼ።